ኢትዮጵያ ባለም ካሉ ጥንታዊ ሀገሮች አንዷ ከመሆኗን በላይ እንደ ሌሎች ሀገራት ቅኝ ላለመገዛት ከአውሮፓውያኑ በመከላከል ነጻነቷን ጠብቃ ቆይታለች። እዚህ ላይ የዚህች ሀገር ጥንታዊነትና የቱባ ታሪክ ባለቤትነት ነጻነቷን ጠብቃ በልዩነት ብቸኛ ሀገር መሆኗን ልብ በሉልኝ። የዚህ ሁሉ መከራዋ ምክንያቶች ናቸው ቢባል ማን ያምናል ታዲያ? ቅናት በሰው ብቻ ሳይሆን በሀገርም የሚታየውን ሀያላኑ በገንዘብም በውቀትም ማገኙትን ታጣው ዘንድ ዘምተውባታል የሚለው ጥርጣሬ እውነት ይሆን? ፍርዱን ለእናንተው። ቀንድ ብሎ ሰላም እንዴት ይኖራል ብለው የአካባቢውን የጦር ስጋት የሚገልጹ የፖለቲካ ጠበብቶች ሶማሊያ፣ ኤርትራና ጅቡቲን ጨምሮ ኢትዮጵያንም የሚያጠቃልለው የአፍሪካ ቀንድ ከ160 ሚሊዮን ህዝብ በላይ እንዳለበት ይናገራሉ። ወጣ ገባ በማለት የአካባቢውን ትኩሳት እየለኩ ወታደራዊ ኃይላቸውን ጭምር ወሰድ መለስ ሲያደርጉት የነበሩት ምዕራባውያን መረጋጋት የተሳነውን የአፍሪካ ቀንድ በረጃጅም እጆቻቸው እያማሰሉ ከምዕራባውያኑ አገራት እስከ መካከለኛው ምስራቅና የሩቅ ምስራቅ አገራት ለጦር ቀጠናነት እየተሻሙበት ይገኛሉ። የአፍሪካ ቀንድ ከቀደመው ኦቶማን ቱርክ እስከ ሶቪየት ህብረትና ምዕራባውያን ፍጥጫ ድረስ ከቅርብ ጊዜ ወዲህ ደግሞ የባህረ ሰላጤው አገሮችና እስያዊቷ ቻይናን ጨምሮ ሌሎችም ተጽዕኖአቸው እየበረታ ይመጣል። አካባቢው የመንደር ጎረምሶች የሚያምሱት ትንሽ ግሮሰሪ የሆነበት ዋነኛ ምክንያት ደግሞ የዓለም አቀፍ ንግድ መስመር ከመሆኑ በተጨማሪ ህንድ፣ ቻይናና ጃፓን የውጭ ንግዳቸውን በባቢል መንደብ በኩል ወደ አውሮፓ ለማስገባት ሲጠቀሙባት፣ በሌላ በኩል የባህረ ሰላጤው አገራት ማለትም የተባበሩት አረብ ኤምሬቶችና ሳውዲ አረቢያ የኤደንን ባህረ ሰላጤ የባቢል መንደብና የቀይ ባህር መስመሮችን ነዳጅና የተፈጥሮ ጋዝ ያጓጉዙበታል። ሌላው የአፍሪካ ቀንድ ዋነኛ የአፍሪካ ገበያ መግቢያ በር በመሆን በማገልገሉ የዓለም አያላንን ለመማረክ ችሏል። በእስያና በመካከለኛው ምስራቅ የሚገኙ ሀገራትም ባለወደብ ከሆኑት ኤርትራ፣ ሶማሊያና ጅቡቲ ጋር የኢኮኖሚና የፖለቲካ ትስስር እንዲያደርጉ አስችሏቸዋል። የአፍሪካ ቀንድ መልካ ምድራዊ ፋይዳ የዓለም አያላን ሀገራት የወታደራዊ ቴክኖሎጂ ሽቅድምድም የፍልሚያ ሜዳ አድርገውታል። በዚህ ምክንያት ከመካከለኛው ምስራቅ በመቀጠል ትልቁ የዓለማችን አድራጊ ፈጣሪዎች መተጋተጊያ ሜዳ ሆኗል ማለት ነው። የቀጠናው ፖለቲካ አንዴ ጋል ሌላ ጊዜ ደግሞ ቀጥቀዝ እያለ ከአጀንዳነት ሳይወጣና የከሸፈ ፖለቲካ ማደሻ የሆነ ለዘመናት መቆየቱ የቀንዱ አካባቢ በዓለም የፖለቲካ መድረክ ያለው ቦታ ቀላል እንዳልሆነ በቂ ማሳያ ነው። የአፍሪካ ቀንድ ሀያላኑ ብብት ውስጥ ከተቀመጠው የፖለቲካ ትኩሳት መለኪያነት ባሻገር በቀይ ባህር ያለው የንግድ መስመርን ከይታ ውስጥ ማስገባት ለነገማ ይባል ስስ ጉዳይ አድርገውት የየሀገራቱን ፖለቲካ እንዳሻቸው ለማጫወት እጅ መጠምዘዙን ዋነኛ ስራቸው አድርገውታል። የኤርትራ፣ የጅቡቲና የሶማሊያ ጉዳይ እዳው ገብስ ነው ያሉት ሀያላን ትንንሾቹን ለመቀራመጥ ከባድ ባይሆንም በአካባቢው በጡንቻ ካወጣች አደገኛ ትሆንብናለች ብለው ያሰቧት ኢትዮጵያ የውስጥ ጉዳይ ላይ እንደ ግሪሳ ሰፍረው ሲያምሷት ቆይተዋል። በፈረንሳይና እንግሊዞች ያጣናትን ጅቡቲ ቁጭት ሳይበር ኤርትራን በማስገንጠል ኢትዮጵያ አንገት ላይ ሸምቀቆ ያጠለቀችው አሜሪካ በህዝብ ብዛት ባላት የተፈጥሮ ሀብትና በተለይም በህዳሴው ግድብ ግንባታ የተቃጠለችው አሜሪካ ዛሬም ኤችአር-66ን ከፊት አድርጋ በጀርባ ሰብአዊ መብት ገነመሌ እያለች የምታምሰን ትናንት የቀጠናውን የኃይል ሚዛን ለማስጠበቅ ህብረት የፈጠሩትን ኢትዮጵያ፣ ሶማሊያና ኤርትራን ለመበተን ፎርማጆን በሻሐሰን ለመተካት ያፈሰሰችው ዶላር ብድሯን ከፍሎላታል። የቀንዱን የሶስትዮሽ መስተጋብር ለማፍረስ ኬንያን ጅቡ ሊበላሽ ነው ያለችው አሜሪካ በጅቡቲ ባስቀመጠችው ጦር ውስብስብ ቴክኖሎጂ በመሆኑ ትህነግን ከመርዳት አልፋ በሱዳን፣ በኡጋንዳና በሩዋንዳ ያለውን ወታደራዊ ስልጠና በስውር እጅ ሳትዳብሰው እንደማትቀር ምልክቶች እየታዩ ነው። 16 ሚሊዮን ገደማ ህዝብ ያላት ጎረቤት ሶማሊያ ህዝቧ ፕሬዝዳንቱን በቀጥታ ባይመርጥም 300 የሚሆኑት የሶማሊያ የጎሳ ተወካዮች የአገሪቱን የወደፊት እጣ በዶላር በጫት ያሊያም ደግሞ በትክክለኛ ሀገራዊ ስሜት አስረኛው ፕሬዝዳንታቸውን ከመረጡ ሳምንታት ተቆጥሯል። ሰሞኑንም በዓለ ሲመታቸውንም አክብረዋል። ከ2017 ጀምሮ ስልጣን ላይ የነበሩት ፎርማጆ ሁለት ዓመት በኮሮና ያለፈውን የስልጣን ዘመን ቋጭተው ከኢትዮጵያና ከኤርትራ ጋር በመሆን ምዕራባውያንና አሜሪካንን ስጋት ውስጥ ጥሎ የነበረውን ቀጠናዊ ትብብር በእንጥልጥል ትተው ተሸንፈዋል። የሶማሊያ ፓርላማ ሐሰን ሼህ መሐመድን በ67 ዓመታቸው ተመራጭ አድርገዋቸዋል። በአፍሪካ አሜሪካዊነታቸው የሚታሙት ፕሬዚዳንት ሼህ ሐሰን መሐመድ በባለ ሲመታቸው ላይ
ከኢትዮጵያ ጋር አብረ ይሰራለው ቢሉም ገና ከመምጣታቸው አነጋጋሪ የበርበራው ደብ ጉዳይና አቋርጣውት የነበረውን የሶማሊያ የኬንያ የጫት ንግድ መመለስ የሰውየው ነገር እንዴት ነው ማስባሉ አልቀረም። በፕሬዝዳንት ሐሰን ሼህ መሐመድ ባለ ሲመት ላይ ሰሞኑን የተገኙት ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሊያ መካከለ ያለው ግንኙነት የበለጠ እንዲጠናከር በኢትዮጵያ መንግስት በኩል አስፈላጊው ጥረት እንደሚደረግም ገልጸዋል። ያለጎረቤቶቻችን ትብብርና ድጋፍ በተናጠል ሰላምና ልማትን ማረጋገጥ አንችልም በማለት ኢትዮጵያና ሶማሊያ የጋራ ባህላቸው ደህንነታቸውና ዲፕሎማሲያዊ ግንኙነታቸውን በማጠናከር ብልጽግናን እናረጋግጣለን ብለዋል። በአፍሪካ ቀንድ ሀገራትና ከመላው ዓለም ጋር ጠንካራ ትብብርን መሰረታለን ያሉት ደግሞ የሶማሊያው ፕሬዝዳንት ሲሆኑ ትብብራቸውን ንግድ ኢኮኖሚና ሽብርተኝነትን መዋጋት ነው ብለዋል። እንግዲህ እንዲህ ያለ የቀጠናው እንቅስቃሴ ሞቅም ጋልም ያለ እዚህ ላይ ደርሷል። በምስራቅ አፍሪካ 13 ሀገራት አሉ። አምስቱ ከኢትዮጵያ ጋር ድንበር ይጋራሉ። በቀይ ባህር የዓለማችን 10% የንግድ ዝውውር ይከናወናል። በጅቡቲ ደግሞ 11 ሀገራት የጦር ሰፈር አላቸው። አልሸባብ የቀጠናው ስጋት የሆነው በሶማሊያ ጠንካራ ማዕከላዊ መንግስት ያለመኖሩ የቀጠናው የኢኮኖሚ ትስስር አስፈላጊ ባይሆንም ምዕራባውያን አስፈልጉትም። የኤርትራ አገር የመሆን ከኢትዮጵያ ጋር ኤርትራን ማጋጨት፣ የሶማሊያ መተረማመስ፣ የሱዳን ያለመረጋጋት ስፋፊ ወደቦች እንዳይጠቀሙ ማድረግ የቀጠናው የፖለቲካ ሁኔታም አንዴ ጋል አንዴ ቀዝቀዝ እያለ መሄዱ ነው። እነዚህ ነገሮች ነው እንግዲህ ዛሬ በዝርዝር የምንመለከተው። ከነዚህ ሌሎች ጉዳዮችን እናያለን። ሰላም ሰላም እንዴት ተቆያችሁን? ሳምንቱ እንዴት አለፈ? እንዴት ሰነበታችሁ? የከበረ ሰላምታችን በእያላችሁበት ይደርሳችኋልን። ዞትር በየሳምንቱ በዚህ ሰዓት በዳርሰማ ሶሪ ተሰናርቶ በ97 FM ወደ እናንተ ይደርሳል። የተለያዩ ሐሳቦችንም አቅርቦ ከእናንተ ውድ ቤተሰቦቻችን አድማጮቻችን ጋር ይመክራል። የተለያዩ የሀገራችን ገጽታዎችንም እየገለጠ የሚቃኘው የሀገር መልክ ፕሮግራማችን አሁን ጀምሯል። ከዚህ ሰዓት ጀምሮም ለሚቀጥሉት 2 ሰዓታት ያክል ከእናንተ ውድ አድማጮቻችን ጋር ቆይታውን ያደርጋል። በቆይታችንም እንደተለመደው ለዕለቱ በተዘጋጀው ሐሳብ በሀገር መልክ በተገለጠው መልክ ዙሪያ ውይይት እናደርጋለን። 011-5533-16 እንዲሁም መጨረሻው 19 ሐሳባችሁን የምታጋሩባቸው መስመሮች ወይም ወደ ስቱዲዮ የምትገቡባቸው መንገዶች ናቸው። ዞላ በመስተንግዶ በቴክኒኩ ሐሽም አብደላ በመስተንግዶ የፕሮግራሙ ዋና አዘጋጅና አቅራቢ ዳርሰማ ሶሪ እዚህ ስቱዲዮ እናገኛለን። እናንተ በእያላችሁበት ከኛ ጋር ቆይታችሁን ታደርጋላችሁ። በዛሬው ዝግጅታችንም እንግዳ ጋብዘናል። እንግዳችን ማናቸው? ምናነሳው ስለሰ ጉዳይ ምን ይመስላል የሚለውን ቆየት ብለን የምንነግራችሁ ነው የሚሆነው። ቀደም ሲል ከቀረበው ጽሑፍ አንጻር የተወሰነ ነገር ያወቃችሁ ይመስለኛል። በዝርዝር የምናየው ነገር ግን ምንድን ነው የሚለውን ቆይተን እንነግራችኋለን። ከዛ በፊት ግን እንደተለመደው የተወሰኑ መረጃዎችን ለአድማጮቻችን ልናጋራ ፈልጌ ነው። የዛሬው እንግዳችን ማን ነው የሚለውን ከመንገራችን በፊት የወቅቱ ነው ከዚህ ከመረጃ ማጋራቱ ጋር በተያያዘ ግን እንግዳም ማስተዋወቅ የወቅቱ መረጃ ነው አይደለም? ከእንግዳይ ከወቅቱ መረጃ በኋላ እንግዳይን አስተዋውቃለሁ ብዬ ነው። ምን ነው ከዚህ ከመረጃ አስተጣጡ ጋር በተያዘ በነገራችን ላይ ሳምንት ያው በደረሰብኝ ጥቃት ልበለው መረጃ ሳደርስ ዜና ነው ወይ የሚል ነገር እና ያ ነገር ደግሞ ከዜና ክፍሎች ጋር ትንሽ አለመግባባት እንዲፈጠር አድርጓል። እኔንም ያለሙያ ያለ ስራ ጥልቅ ብለ ብዙ ነገሮችን አበላሽተሃል። እንዳንተ አይነት ሰዎች ናቸው አገር ያወደሙ ያልተመደቡበት ቦታ እየገቡ ያልታዘዙትን እየሰሩ ችግሮችን እየፈጠሩ ያሉትና ስለዚህ ከእንደዚህ አይነት ስራ ተግባራ ተቆጠብ የሚል ማስጠንቀቂያ ያዘ ነገርም ደርሶኛል። እንግዲህ ለመረጃ ስጥና እንመለሳለን። መልካም እንግዲህ ወደ ዕለቱ መረጃችን ስንሻገር ዳርሴ ከኢትዮጵያ ወደ ጀርመን ቀጥታ ቀድሞ የደርግ ስርዓት ባለስልጣን የነበሩ ሹመኛ በጀርመን ሀገር ስራ ተፈርዶባቸዋል። ከተፈረደባቸው በእርግጥ ቆይቷል ግን ደግሞ እዚህ ፍርድ ቤት አጥተው ነው እዛ ሄዱት ወይ እንዴ? እስቲ አብረን አይ ሸሽተው ነው ቀድሞ ያው እንግዲህ እንደሚታወቀው የደርግ መንግስት በነበረበት ወቅት የተፈጸመ የነበረ ወንጀል አለ ተብሎ ይነገራል። ቀይ ሽብር ምናልባት እናንተ ለዚህ ምስክር ትሆናላችሁ ብዬ አስባለሁ። በዛ ሰዓት ያ ሲፈጸም እሳቸው የጎጃም አካባቢ ባለስልጣን ነበሩና ወጣቶች ተማሪዎች ላይና እንዲሁም ተቋሚዎች ላይ ያላግባብ የሆኑ እርምጃ ወስደዋል በሚል ነው ክስ የቀረባቸው። በአጠቃላይ በ1970ዎቹና 71 አካባቢ በነበረው በዚህ ስጣጋባ ውስጥ ትልቁን በደርግ መንግስት በዜጎች ላይ ተፈጸመው ግፍ ሚና ተጫውቷል ተብለው የሚጠረጠሩ ሰው ናቸው። መቶ አለቃ እሸቱ አለሙ ይባላሉ። እንግዲህ የደርግ መንግስት ከስልጣን ኮረደ በኋላ ሸሽተው ወደ ጀርመን ሀገር ሄደው ነበረ። እዛው በነበሩበት ሀገር ፍርዳቸውን ሲከታተሉ ቆይተው የዶቼ የይግባኝ ሰሚ ችሎትም ረቡዕ ዕለት ባስተላለፈው ውሳኔ
ሄግ ማለት ነው። አዎ። እና እሳቸው ላይ የተፈረደባቸው ፍርድ እንዲጸና ከአምስት ዓመት ፊት 2017 ላይ ነበረ በአውሮፓዎች አቆጣጠር ውሳኔ ተሰጥቶ የነበረውና አሁን ደግሞ ያ ውሳኔ እንዲጸናና ያ ወንጀሉን ፈጽመውታል ማለት ነው ይላባባላል። ማለት እንግዲህ አንተ ልጅ ነበርኩ ነው አልነበርኩም ነው ያልከው መሰለኝ ያኔ። ከዛሬ 40 ዓመት በፊት የተፈጸመ ወንጀል ነው። እንግዲህ ወንጀል ምንም ይሁን ምንም የትም ግባ የትም አንድ ቀን ወደ እውነተኛው የፍርድ አደባባይ መምጣት አይቀርም የሚለውን ነገር ነው ዘህግ ያሳየን። ወንጀለኞች ዘና ብለው አውሮፓም ሸሹ አሜሪካም ሸሹ ጊዜያቸው ሲደርስ በወንጀል እንደሚጠየቁ እንደሚያሳየን አድርገህ ነው መረጃውን የሰጠህን መቼም። እንጂ ከሰውዬ ጋር ጸብና ዝምድና የለም። ምንም የለም። ምንም አንታወቀም። ያው ስለዚህ በዚህ መልኩ ባልስልጣኑ ወንጀለኛው ተረጋግጦ ይግባኝ ጠይቆበት ከነበረውም ሰሚች ይግባኝ ሰሚችሎትም ድጋሚ ቀድሞ የተፈረደባቸው ውሳኔ እንዲጸና የተወሰነ እንደነበረም ሰምተናል። ከዛ ውጪ ደግሞ ሌላኛው መረጃችን የሚሆነው በነገራችን ላይ ዳርሴ የኑሮ ውድነቱ እንዴት ነው? በዚህ ላይ እንግዳችን ስማቸውንም ሳንጠራ በኑሮ ውድነቱ ዙሪያ የተወሰነ ሐሳባቸው ራሳቸውን ያስተዋውቁና ይግቡስ። ጥሩ እንግዳችን ማናቸው? እንዴት አደራችሁ ክቡራንና ክቡራት? እንግዲህ ስሜን ለመጥራት ሳይፈሩ አልቀሩም። እንግዲህ እነዚህ ሰዎች ውብሸት ይባላሉ። እንግዲህ በሙያ ጋዜጠኛ ነኝ። ዛሬ ለሁለተኛ ጊዜ ነው ለሶስተኛ ጊዜ ነው ሲመረቅ ነበርኩ። በነገራችን ላይ ፕሮግራሙ ሲጀመር የመጀመሪያው እንግዲህ 97 FM በጣም ትልልቅ ስራዎችን እየሰራ ነው። በዚያ አጋጣሚ ሐሺም ቅድም ሲያነሳ እንግዲህ ከመረጃ ጋር በተያያዘ እንደው የሆነ ነገር ያነሳል ብዬ አስቤ ነበር። እንደው ትንሽ እንደው ብንሄድበት ደስ ይለኛል። እንዴ የተንቀለቀለ ያለ አንድ ዜና አለ። የዓለምን ትኩረት አሁን ምስራቅ አፍሪካንም ቅድም አንስተናልና ኢትዮጵያ ማዕከላዊት ነች ለምስራቅ አፍሪካ። በጣም ቀላል ነገር አይደለም። እዚህ ሀገር የሚሆኑ ነገሮች ከባድ ነገር ናቸው። አሁን ያነሳቸው ባለ ስልጣን ጉዳይ እንዳለ ሆኖ ከ40 ዓመት በፊት የተከሰተ ትልቅ ነገር ነው። ግን እንዴ ቢነሳ ብዬ ማስበው ለምሳሌ ይሄ በዛሬው ዕለት ይካሄዳል ብለን ጠብቀን የነበረው በስቴዲየም ላይ በሀገራችን ለመጀመሪያ ጊዜ እንግዲህ ካይዳል ተብሎ ይተበቀ የነበረው ዓለም አቀፉ ያዛን የቁርአን ህብዝና እንግዲህ 30 ጁዝ የሚባለው የድምጽ ውድድር በጣም ትኩረት ስቦ የነበረ ነገር ነበር። ኢንፋክት አሁንም በሌላ ቦታ ይካይዳል የሚል መረጃ ሰምቻለሁ። እስከማታ ድረስ እኛ መረጃው አልነበረንም በስቴዲየም እንደሚካሄድ ነው። ከንትን አቋያ ነው አንደኛ ዓለም አቀፍ ውድድር ነው። በሌሎች ሀገራት እንደዚህ አይነት ውድድሮች በሚደረጉበት ወቅት ከሊቅ እስከ ደቂቅ በጣም ትኩረት የሚደረግበት ነው። በጥንቃቄ ነው ዝግጅት የሚደረገው። እንግዶች የሚያርፉባቸው ቦታዎች ቀደም ተከተሎቹ ሁሉ ይደረጋሉ። መቼ ነው የሚጀምረው? በምን መልኩ ነው? ማን ማን ነው የሚሳተፈው? ምን አይነት ምግብ ነው የሚቀርበው? የሚለው ነገር ሳይቀር በደንብ የሚታሰብበት ነገር ነው። ብዙ ሚሊዮኖችን ምናልባት በአፍሪካ ውስጥ እንግዲህ በሙስሊም ቁጥር ከኢትዮጵያ ይበልጥ ይኖር ይሆን? እንደው በዚህ ምስራቅ አፍሪካ ላይ በተለይና ትልቅ ነገር ነው። ጧት አካባቢ ላይ እኔ ቦታው ስቴዲየም አልሆነም አንዳንድ የሰነዶች ያለመሟላትና ምናምን ስለሆነ ተቀየረ የሚል ነገር አለና ምስራቅ አፍሪካን ካነሳን አይኖች ሁሉ ምስራቅ አፍሪካ ላይ ነበር። በመላው ዓለም የሚገኙ ሙስሊሞች በዛሬው ዕለት ዓለም አቀፉን ይሄንን ትልቅ ፕሮግራም ኢትዮጵያ ላይ ይካሄዳልና በጣም ትኩረት የሚስብ ነገር ነው። የተዛቡ አስተሳሰቦችም ስላሉ ኢትዮጵያ ውስጥ ሙስሊም ያለ የማይመስላቸውም አለ መሰለኝ አንዳንድ ጊዜና የሀገራችንን ግማሽ አካባቢ የሚሆነውን የህዝብ ቁጥር የሚይዘው ሙስሊም ይሄ ትልቅ ነገር ነው። በጣም ኮርተንበት በጣም ጓጉተን ነበረ። የእምነቱ ጉዳይ ለእምነቱ ተከታዮች መንፈሳዊ ጉዳይ ሊሆን ይችላል። በሌላ መልኩ ደግሞ ትልቅ እሴት ነው ለኢትዮጵያ ይዞ የሚመጣው እና እንደው በሱ ላይ ምንድን ነው ያለው? እንደው ሰዎች መረጃ መስማት ይፈልጋሉ የዛሬ ጉዳይ ስለሆነ እና ትንሽ ነገር ብለን ግን ከዛ በኋላ ይህ ምስራቅ አፍሪካ ላይ ሶማሊያን ጨምሮ ሱዳን እና በጣም ትልቅ ነገሮች አሉ። በተለይ ካለፉት ሳምንታት ወዲህ ቀደም ሲል እንግዲህ ያነሳናቸው የሐሰን ሼክ መሐመድ ፕሬዚዳንት ሆነው ተመርጠዋል። በዛ ጉዳይ ላይ እንግዲህ ጠቅላይ ሚኒስትራችንም ሄደው ተገኝተው በዛውም ደግሞ በጅቡቲ በኩል አድርገው እዛም ሄደዋል። እሱን የቻለ በጣም ትልቅ ነገሮች አሉ፣ እየወጡ ያሉ መረጃዎች አሉ። እዚህ ምስራቅ አፍሪካ ላይ አሁን ከዚህ ሽብርተኝነት መከላከል በደፈናው እንደዛ አይነት ስያሜ ነው የሚሰጠው። ነገሩ ግን ትንሽ ከዛም ያለፈ ፖለቲካዊ አንድምታዎች አሉትና እሱን እንኳን ወደ በኋላ ላይ እንመጣለን።
ግን እቺን አሁን አነሳዋትን ነገር ነው ምንድነው ያለው ነገር እንደው ለማጥራት ያለ መልካም እንግዲህ ያው ምናልባት ዳርሴ ይሄ የመጨረሻው መረጃ ያርገ ነበር ያስኩት ያው ውብሸት ቀድሞ ስላነሳው ነው የዚህ ፕሮግራም ይዘት የነበረው ምንድነው 57 የዓለም ሀገራት ተሳታፊዎች ነበር በዚህ ጉዳይ ላይ የሚሳተፉት በ27 የአረብ ሀገራት ቻናሎች ደግሞ የቀጣ ስርጭት እንደነበረውም ሲነገር ቆይቷል ፕሮግራሙ ይካሄድ የነበረው እዚሁ አዲስ አበባ ስቴዲየም ነበር ነገር ግን ያው አዲስ አበባ ስቴዲየም ምናልባት አንዳንድ ፎቶዎች ይወጡ ያሉት ተወሰነ የድሳት ሁኔታ አለና ከዛ ጋር በተያዘና ሌሎች ከጸጥታ ጉዳዮች ጋር በተያዘ የሚሉ የተጣራ ኢንፎርሜሽኖች ካውንተርስኛ ማልደረሱንም ነገር ግን ያም ሆነ ይህ ባዘጋጆቹ በኩል እኛም የሰማነው ምንድነው ፕሮግራሙ ዛሬ እንደማይካሄድና መሰረዙን የትደረጋል ለመቼ ይደረጋል የሚለው እስካሁን ድረስ ይወጣ መረጃ የለም ከዚህ ጉዳይ ጋር በተያዘ ያም ያዘጋጀው ግለሰብ ቢሆንም በጣም ብዙ ተቋማትም ተሳትፈውበት በጉዳዩ ላይ ፕሮግራሙ እንዲሆን የተደረገ ነበር ምናልባት ቀደም ሲል ውሸትም ካነሳው ጉዳይ ጋር በተያዘ ከሃይማኖታዊ ገጽታው ባሻገር እንደ ሀገር ምን ይኖራል የሀገር ገጽታንስ በሚመልኩ ሊገነባ ይችላል ወይም ደግሞ ምን አይነት እይታዎችን ለዓለም ሊያሳይ ይችላል በሚለው በተለይም እንደሚታወቀው ባለፉት አመታት ውዝግብ የነበረው የታላቁ ዳሴ ግድብ እንደነበረ የሚታወሳል ግብጽ የአረብ ሀገራትን በመያዝ በአረብኛ ቋንቋ ብዙ ስራዎችን ሰርታለች የፕሮፓጋንዳ ስራ ያም ደግሞ አረብ ሀገራት የህዳሴው ግድብ የኛ እስከማይመስላቸው ድረስ ደርሷል ከቋንቋ ጋር በተያዘ በተሰራ ፕሮፓጋንዳ ነው እኛ ጋር አረብኛ ተናጋሪ የሌለ ይመስክል ማለት ሳምንት ዳርሰማም እዚህ አንድ እንግዳ ጋብዞ እኔ አፈና በተፈጸመብኝ ሳምንት ታግች ነበር ወቢ እዚህ መናገር አልቻልኩ ነበር አፈና ነበር አፈና ነበር ያፈናኩ በዛ ስሙን ቀይሮ መጣ ስለዚህ በዛን ሳምንት በነበረው ፕሮግራም የአረብኛ ለሀገራችን የሚኖረው ትልቅ ሚና ምንድነው የሚለው ነገር ሰምተን ነበርና ከየዓለማቱ የመጡት እነዚህ በተለይም ከ57 ሀገራት የመጡት ሰዎች በበቂ አረብኛ መናገር የሚችሉ ሰዎች ናቸው የ27 አረብ ሀገራት ቻናሎች ደግሞ ፕሮግራሙን ላይቭ ይከታተሉ ነበር ተብሎ ይገመት ነበርና በዚህ ማጋጣሚ የህዳሴው ግድብ በሚመለከቱ ሊነሱ የታሰቡ ጉዳዮች ነበሩ ከዚህ አንፃር እንደ ሀገርም የነበረው ጠቀሜታ ብዙ ነበር ከዛ ውጪ ደግሞ የገቡት እንግዶች አሁንም ቢሆን የአረንጓዴ አሻራቸውን አሳርፈዋል ሌሎች ነገሮችንም አይቶ የመሄድ እድል ኖሯቸዋል ይበልጥ ደግሞ ፕሮግራሙ በስኬት ተጠናቆ ቢሆን ኖሮ ደግሞ ብዙ ነገሮችን ከሀገርም አንፃር ልናገኝ የምንችልበት ሁኔታ ነበር ከዚህ ጋር በተያያዘ ምናልባት ያው እንደ ተቋም የኢትዮጵያ ሰምና ጉዳዮች ጠቅላይ ምክር ቤትም የሚለው ነገር ይኖራል ሀገርን በመወከል ያው ምን ይላል የሚለው ነገር በቀጣይ ምን ሰማው ነው የሚለው ዳርሴ ከዚህ ጋር በተያያዘ የምትለው ነገር ካለ ነገሩ ያበቃለት አይመስለኝም ግን በተፈጠረ የቴክኒክ ችግር ምክንያት ዛሬ ፕሮግራሙ በታቀደለት ቦታና በታቀደለት ሰዓት አልተከናወነም ይሄ ነው አሁን ያለው መግለጫ ትክክለኛው መግለጫ ወይንም ትክክለኛው መረጃ ሊሰጠንም ይችላል አዘጋጁ አካል ነው ቢያምት ባለው ዛሬ ጧት በተሰራጨው እንትን ግን በተፈጠሩ አንዳንድ ፍተቶች የተነሳ ሊከናወን እንዳልቻለና ሌሎች ርማቶች ተደርገው ቅስቀሳ እየተደረገ መሆኑን ነው ያለኝ መረጃ ያለው እንደዚህ አይነት ትልልቅ ዝግጅቶች አለመሳካታቸው የመጀመሪያ ባይሆንም ለኛ ግን ትልቅ እድል ያጣነበት ነው ያስባለውኝና ልምድ ያልነበራቸው ሰዎች በተለይ በዚህ በቦታና በመሳሰሉት ጉዳዮች ላይ ተሰማርተው የነበሩት ሰዎች የማስፈቀድ የማዘጋጀት ቦታ ላይ ትልልቅ ኢቨንት ኦርጋናይዜሽኖች ይያሉ ከነሱ ይልቅኛን ሰራዋለን ብለው ሳይሰሩት ከቅማቸው በላይ ሆኖባቸው ሰዓቱ ይደረሰባቸው መሆኑና አሁን ወደ መጨረሻ ላይ ያለን መረጃ እንደዚህ አይነት ትልልቅ ኢቨንት የሚያከናውኑ ሰዎች ቀድመው ነው መዘጋጀት ያለባቸው በቅድሚያ እነዚህን ትልልቅ እንግዶች ነገሮች ሁሉ መስመር ይዘው በትክክል እንደውም የማጣሪያው ድድር ሁሉ ከትናንት በስቲያ ሁሉ ተከናውኑ ነበርና የማጣሪያው ድር ተደርጎ ዛሬ የመጨረሻው የፍጻሜ ፕሮግራም ነበር የሚከናወነው እንግዲህ የፍጻሜ ፕሮግራሙ የሚከናወነው በቦታ ላይ ትኩረት ሳደርጉ ሌሎች እንግዳ አቀባበል ላይ እንግዳቸውን ተቀብለው የማሳረፍ እነሱን ፋሲሊቴት የማድረግ እንደገና ደግሞ ይሄ የማጣሪያው ድሩን የማድረጉ ላይ ትኩረት ያደረጉ ሰዎች ይሄኛውን ነገር ይደርሳል አይነት ነገር ይመስለኛል ያው የዝግጅት እና የልምድ ማጣት የፈጠራቸው ነገሮች ናቸው አስተካክለው ወደ መልካም ነገር ያመጡታል ብለን እናስባለን በመጨረሻው ሰዓት እነሱ ምግልም የሰጡትን መግለጫም ተጠብቀን ትክክለኛውን ነገር እናቃለን በያስባለኝ በዚህ ላይ ያለኝ ነገር ይሄ ነው ከሱ ይልቅ አንዳንድ መረጃዎች አሉኝ ውቤ ካልነጠኩህ ልግባ ከትናንት በስቲያ ይመስለኛል የፈረንሳይ ሊሞንድ ጋዜጣ የኢትዮጵያ መንግስት ከህዋት ጋራ ታንዛኒያ ሩሻ ላይ ስምምነት ለማድረግ በዛ ሰኔ ወር መጨረሻ ላይ
አቅዷል የሚል ሊሞን ድራሱ በአዲስ አበባ ከሚገኙ ዲፕሎማቶች አገኘውት ያለው መረጃ ጋዜጣው ላይ አስፍሮት ሰምቷል። ይሄ ከፍተኛ መነጋገሪያ ሆኖ ነበር የቆየው። ምክንያቱም እንደሚታወቀው የኢትዮጵያ መንግስት ድርድር ያረጋግጣል ተብሎ የተገለጸልን የሽብር ቡድን በተወካዮች ምክር ቤት በሽብር የተፈረጀ ነው። ስለዚህ የኢትዮጵያ መንግስት ድርድር ለማድረግ መጀመሪያ በፓርላማ መነሳት ያለበት ይመስለኛል። የኢትዮጵያ መንግስት በዚህ ጉዳይ ላይ በግልጽ ያለው ነገር ባይኖርም አንዳንድ እንቅስቃሴዎች የሰላም ስምምነቶችን ለማድረግ የሰላም ንግግሮችን ለማድረግ እንደሚንቀሳቀስ ከትናንትና በመግለጫው ላይ ገልጿል። ግን ይሄ ማለት ግን ከህወሓት ጋር እደራደራለሁ ማለት አይደለም። በማንኛውም መንገድ ኢትዮጵያ መንግስት በሰላም ከማንም ጋር ሊነጋገር ይችላል። ከዚህ ይልቅ በጣም የሚገርመው ነገር ህወሓቶች ይሄ ሊሞንድ ጋዜጣ ያወጣውን ነገር ለማውገዝ መሽቀዳደማቸው ነው። 3 ደቂቃ አልፈጀበትም ጌታቸው ረዳ በትዊተሩ ላይ ሲጽፍ ሊሞንድ ሲጽፍ እሱ ምዕራብ ትግራይ ነው ያለው ወልቃይት ማለቱ ነው እና የምዕራብ ትግራይን ጉዳይ ህወሓት እየተወው መምጣቱን ነው። ይሄ በትግራይ በተለይም ዲያስፖራ አካባቢ ያሉ ሰዎችን በጣም ያስቆጣ ጉዳይ ነበረ። ምክንያቱም የወልቃይት ጉዳይ የአማራ ክልል ወይንም የትግራይ ክልል ጉዳይ ሳይሆን የኢትዮጵያ ጉዳይ ነው፣ እንደውም የምስራቅ አፍሪካ ጉዳይም ነው ማለት ይቻላል። ኤርትራን፣ ሱዳንን፣ ኢትዮጵያን ለማመስ የሚደረግ ጥረት ሁሉ ሊከሽፍ የሚችለው በወልቃይት ጉዳይ ትክክለኛ መስመር መያዝ መሆኑን ብዙዎች ይስማማሉ። ይህንን ጉዳይ በማውገዝ እነ ጌታቸው ረዳ ወዲያውኑ ተቃውሟቸውን እንትን ያሉት። በነገራችን ላይ ህወሓት አይደለም ወልቃይትን አሁን አንዳንድ የመረጃ የህወሓት ደጋፊ የሆኑ የመረጃ ተቋሞችን ስናይ ይሄ ሀገር እንሆናለን የሚለው ስሜታቸው ራሱ እየሞተ እንደውም በራሳቸው ሚዲያ ላይ ጭምር ይሄ ነገር እንዳይወራ እየከለከሉ መሆኑን ነው እየተቃወሙ መሆኑን ነው የሰማ ነው። እና የወልቃይት ጉዳይ ምናልባት ከማሰብ ባለፈ ሊሆን ይችላል የሚል ግምት የለም በብዙ በኩል። እንግዲህ ህወሓትም ተቃውሞታል ይህንን የሊሞንድ ግን ያወጣው እንትን በዚህ አገር ቤትም ዲያስፖራው ጋም ሁሉም ጋር መነጋገሪያ ሆኗል። በኢትዮጵያ መንግስት በኩል ቁርጥ ያለ ይሄ ነገር የለም ባይለንም በትናንትናው መግለጫ ላይ የታየው ለሰላም የሚደረጉ ጥረቶች አሉ ነው ያለው። ይሄ ማለት ግን ከህወሓት ጋር እደራደራለሁ ማለት አይደለም። ሌላው እዚህ አዲስ አበባ ከጥቂት ቀናት በፊት ጎርፍ የወሰደው የአራት ዓመት ህጻን ልጅ ማርኮን እየተፈለገ እያለ የጉለሌ ወጣቶች ማርኮንን ለመፈለግ በሚያደርጉት ጥረት አንድ የ28 ዓመት ወጣት ተመቶ የሞተ ድልድይ ውስጥ አግኝተዋል። ይህ አስገራሚ ጉዳይ ነው። እንግዲህ ድልድዮቻችን ወይንም እንትኖቻችን ቢፈተሹ ሌሎች ተመቶ የወደቁ ሰዎች ይኖራሉ የሚል ስጋት ፈጥሯል እና በከተማ ውስጥ እየተሰሩ ያሉ ወንጀሎች በከፍተኛ ሁኔታ እየበረከቱ መሄዳቸውን ነው የሚያሳየን። እንግዲህ የሚፈለገው ማርኮን ነው፣ የተገኘው የ28 ነው። በነገራችን ላይ ማርኮን እስካሁንም አልተገኘም አስክሬኑ፣ ፍለጋው እንደቀጠለ ነው። ይሄ አስገራሚ ነው። ሌላው ኢትዮጵያ ትናንትና መግለጫ ላይ እንደሰማ ነው የኢትዮጵያ መንግስት መግለጫ ላይ በግድቡ ጉዳይ ላይ ለመነጋገር ኢትዮጵያ ፈቃደኛ መሆኗን፣ ምክንያቱም የኢትዮጵያ የህዳሴው ግድብ ጉዳይ የሚመለከታቸው ኃላፊ ከጥቂት ሳምንታት በፊት መግለጫ ሰጥተው ነበረ። በሐምሌ ወር ላይ ሙሌት 3ኛው ሙሌት ይጀመራል ሲል በተለይ ሱዳን ቁጣዋ እንደው ከተጠበቀው በላይም ነበረ። ምን ታደርጋለች ብለን እስክንትል ድረስ ነበረ ከፍተኛ ቁጣ ስታሰማ የነበረው። ግብጽ ደግሞ በተለይ የአውሮፓ ህብረትንና ሌሎች ሀገሮች በጉዳዩ ላይ ጣልቃ እንዲገቡበት ግፊት በማድረግ ላይ ተጠምደው ነበረ። ትናንትና እንግዲህ በአሜሪካ በኩል ኢትዮጵያ ሀሳቧን ገልጻለች፣ ለመደራደር ዝግጁ ነኝ አለች። መቼም ቢሆን የኢትዮጵያ መንግስት ለመደራደር ዝግጁ እንደሆነ ነው የሚገልጸው። ድርድሩን አፈንግጠው የሚወጡት እነሱ ናቸው። አሁንም ከተመለሱ በኢትዮጵያ መንግስት በኩል ለመደራደር ዝግጁ ናቸው፣ ግን እነሱ ያሰቡት አስገዳጅ ህግ ግን በኢትዮጵያ በኩል ተቀባይነት የሚኖረው አይደለም። ይሄ ነው እኔ ጋ ያለው። ዳሪ በተለይ ከዚህ አሁን እነዚህ ሁለቱ ነጥቦች በጣም ትኩረት አድርገንባቸው ብናያቸው ጥሩ ይመስለኛል። አንደኛው ከዚህ ከድርድሩ ጋር በተያያዘ የወጣውን መረጃ በተመለከተ እንግዲህ ከሁለቱም ወገን ለማጣራት ኮት ማድረግ አልቻሉም መረጃውን
ለማጣራት አልተሞከረም። የምትገምታቸው ነገሮች አሉ። ዳር ሳይደርስ እንዲሁ መረጃውን ባንድ ወይ በሌላ መልኩ ሊያገኘው ይችላል። እንግዲህ የሰላም አማራጮችን በተመለከተ የተጀመሩት አሁን ሳይሆን ከጦርነቱ በፊት ጀምሮ ለሰላም በኢትዮጵያ በኩል በጣም ከፍተኛ ጥረቶች ሲደረጉ ቆይተዋል። የሀገር ሽማግሌዎችን፣ የሃይማኖት አባቶችን በመላክና በመሳሰሉት በጣም ብዙ ነገሮች ተደርጓል። በህዋት በኩል በታሪኩ ከተፈጠረበት ጊዜ ጀምሮ የሰላም የድርድር ባህሪ አይታይበትም። በውስጡ ባለው ሁኔታ እንኳን ሳይቀር እንግዲህ ቲፒኤልኤፍ ለሁለት የተከፈለበትን ከኢትዮ ኤርትራ ጦርነት በኋላ ያለውን ሁኔታ ስንመለከት እንኳን ትልቅ ድርድሮችን በዚህ ደረጃ ያሉ ድርድሮችን አይደለም በውስጡ ያሉትን ጉዳዮች እንኳን በዲሞክራሲያዊ መንገድ የሚፈታ አይደለም። የተሸነፈው እነ መለስ ቡድን ነው በኃይል የቀጠለው እንደዚህ ያለውና ሶ ከድርድር አኳያ አንደኛ ሀያ አይጠበቅም፣ ሁለተኛ ከጦርነት ውጪ መኖር ይችላል ወይ? ለዛ ነው ምክንያቱም ሰላም ካለ እየዋሸ በተለይ ብዙዎች አሁን በትግራይ አካባቢ የሚንቀሳቀሱ የፖለቲካ ተቋማት የሚገልጿቸው እነዚህን ጉዳዮች ነው። ሰላም ከተረጋገጠ ድርድሮች የሚኖሩ ከሆነ መመለስ አይችልም። እነዚህ ሲጠራቀሙ ይኖሩ በትግራይ አካባቢ ያሉትን ጥያቄዎች መመለስ የማይችልባቸው ሁኔታዎች አሉ። ግን እንዳጠቃላይ ከድርድር ጋር በተያያዘ እየተነሱ ያሉ ሀሳቦች አሉ። ግን ምንድን ነው እየሆነ ያለው? ይሄ ሀገራዊ ምክክሩንም በተመለከተ ሀገራዊ ምክክሩ መደረጉ በራሱ ከትነግ ጋር የመደራደር ጅምር ነው የሚሉ ሰዎች አሉ። ምንድን ነው ሀገራዊ ምክክሮች እየተካሄዱ ነው፣ በሌላ መልኩ ስለ ድርድር ይነሳል። ሌላው ሶስተኛው ነገር የሰላምና እርቅ ጉዳዮች ናቸው። እነዚህ ሶስት ሀሳቦች በጽንሰ ሀሳብ ደረጃ እንግዲህ የተለያየ ባህሪ ያላቸው፣ ይሄ ሀገራዊ ምክክሩ በኮሚሽን ደረጃ ተቋቁሞ እንግዲህ በአዋጅ ያለውን ስልጣን ስንመለከት አንደኛ ጉዳዮችን የማጥራት ምን ምን ጉዳዮች ናቸው ለድርድር የሚቀማ ነው፣ ምንነጋገርባቸው ምንመካከርባቸው ምንድን ናቸው፣ ወደ መድረኩ የምናመጣቸው ተቋማት እነማን ናቸው፣ ህጎቹ እነዚህ የምክክር ህጎች ምናምን የሚሰኙት ጉዳዮች ናቸው። እንግዲህ ድርድር የሚባለው ነገር በሁለት ኃይሎች መካከል የሚደረግ የሰጥቶ መቀበል ጉዳይ በመሆኑ እሱ ምንድን ነው፣ ድርድሮችስ ወንጀለኞች እንዲያመልጡ ማድረግ ነው ወይ? በጣም በከፍተኛ ደረጃ የሚፈለጉ በጣም ሀገራችን አሁን ለተፈጠሩት በጣም በርካታ ምስቅልቅሎች የዳረጉ አካላት አሉና ምናልባት ያ ማለት ነው ወይ የሚለውም ሰዎችን ጥያቄ እየፈጠረባቸው እንደሆነ እንዲሁ ማስታወስ በጣም ተገቢ ነው ብዬ ነው የማስበው። ሌላው እንግዲህ የሰላምና እርቅ ጉዳይ ፒስ ሪኮንሲሌሽን ላይ ዓለም አቀፍ ልምዶችም አሉ፣ በአፍሪካ ደረጃም እንደዚህ የምናውቃቸው ነገሮች አሉ። በተለይ ድርድር በጦርነት ውስጥ ልንኖር አንችልም፣ ዞሮ ዞሮ የሆነ ቦታ ላይ ነገሩ መቆም መቻል አለበት። ግን ኢትዮጵያ ህዝብ የሚፈልገው ነገር ምንድን ነው የሚለው ላይ በደንብ ማስተዋል ያስፈልጋል። እንደ ኮሎምቢያ ምናልባት ለ52 ዓመት ጦርነት አድርገው 52 ዓመት ሙሉ ወደ 6 ሚሊዮን ህዝብ እንዳልሆነ ሆኖ መጨረሻ ላይ ወደ ድርድር የተመጣበት ሁኔታ አለና በእልህ አይደለም ሀገር እንድትቀጥል የሚሆነው። ግን ከዛ በመለስ ግልጽ መሆን አለባቸው ነገሮች። በተለይ ድርድሮች በሚደረጉበት ወቅት ይሄ ተሸፋፍኖ በሚስጥር የሚደረገው ነገር ተገቢ አይደለም። ያ ማለት የሚደረጉ ድርድሮች የሚቀርቡ ሀሳቦች በሙሉ እንደው ዝም ብለው ማህበራዊ ሚዲያና እንደው ለህዝብ ተደራሽ ይሆናሉ ማለት አይደለም። ግን አንደኛ ፓርላማው ሊያቅ ይገባል። ምንም እንኳ ያሁንም ያለው ፓርላማ የአንድ ኦልሞስት በአንድ ፓርቲ አካባቢ የተሰባሰበ ቢሆንም ማወቅ አለበት፣ ክርክሮች መደረግ አለባቸው። እንደው ዝም ብሎ በጓሮ በር የሚደረግ ድርድር አለ መሆን ያለበት። ሌላው አሁንም ከኮሎምቢያ ተሞክሮ ምናልባት እኔ በጣም ብዙ ጊዜ ይህን ነገር ደጋግሜ ያነሳዋለሁኝ የምንማረው የህግ ማዕቀፍ ሊኖረው ይገባል። በደንብ በአግባቡ ተመርቶ መሆን ያለበት መሳሪያ ማውረድ ያለበት አካል ካለ መሳሪያ ማውረድ መቻል አለበት። እኛ ሀገር ዛሬ ሁሉም ጠመንጃ ይዞ እየተገላበጠ ሁሉም የየራሱን ዘውድ በኪሱ ይዞ የሚዞር አይነት ነው እና ይሄ በጣም አደገኛ ነገር ነው። በዛ ደረጃ መታየት መቻል አለበት ከዚህ ከድርድር ጋር በተያያዘ የሚለው ነው። ግን መጨረሻ ላይ ዳርዬ ያነሳው ጉዳይ ከሶስትዮሽ ድርድሩ ጋር በተያያዘ በኢትዮጵያ በኩል እንግዲህ ጥሩ ነገሮች ናቸው እስካሁን ድረስ ሲካሄዱ የቆዩት። በጣም ከድርድር አኳያ የራሳችንን መብት አሳልፈን የሰጠንባቸው ሁኔታዎች የሉም። ከሌሎች ዘርፎች በተሻለ በህዳሴ ግድብ ላይ ታላቁ የኢትዮጵያ ህዳሴ ግድብ ላይ እስካሁን የነበረው ነገር መልካም ነው። በተለይ በአዲስ መልኩ አይደለ እንግዲህ የዚህ ግድቡንም የመገንባት ወያኔ ያጨምላልቆት የሄደውንም በሙስናም በምንም ሜቴክ የፈጠሩት ነገር አንዳንዶቹ ነገሮች እንደ አዲስ እንዲሰሩ ሆኖ ተሄዷል። ግን ዞሮ ዞሮ ወደ ድርድር ሁኔታ ስንመለስ የሶስትዮሹ ድርድር ትንሽ ጊዜ ወስዷል፣ ተቋርጦ ማለት ነው። እና
ኢትዮጵያ በማንኛውም ጊዜ ተመለሳለች። ምናልባት ባለፈው ሳምንት ስራስካጁ አልአረቢያ ቲቪ ላይ ሲናገሩ ሰማሁት ነገር ምንም ነገር አያቆመንም ስራችን እየሰራን እንቀጥላለን ነገር ግን የሌሎችን መብት እንነካበት ደግሞ ምክንያትም የለንም እኛ ከመጀመሪያ ጀምሮ ያለን አቋም ተመሳሳይ ነው ብለዋል። በጣም ከሚገርመው ነገር በተመሳሳይ ሁኔታ ኢጂፕት ኢንዲፔንደንት ደግሞ የአውሮፓ ህብረት የወዳጅነት ሀገራት ኮሚሽነሩ ወደ ግብጽ ሄደው ነበር ካይሮ ሄደው ከአልሲሲ ጋራ ተገናኝተዋል። አልሲሲ በጣም ትልቅ ትኩረት ሰጥተው ሲገልጹ የነበረው ነገር የኢትዮጵያ የታላቁ ህዳሴ ግድብ በዚህ በሐምሌና መስከረም አካባቢ ይሞላል የሚባለው ሶስተኛ ዙርን ጉዳይ ትኩረት ሰጥተው ተጽኖ እንዲደረግም ሁሉ የጠየቁበት ሁኔታ አለና በእነሱ በኩል 24 ሰዓት ዋንኛ ጉዳያቸው የአባይ ጉዳይ ነው። የፖለቲካ ማዞራቸው የፍልስፍና ብዙ ነገር አለ ኢንፋክት ያለ አባይ ግብጽ የምትባል ሀገር አትታሰብምና ከዚያ አኳያ የማክሲማል አፕሮች በመጠቀም በፍጹም ኢትዮጵያ ሞልሽ ልጆች ሀገራት እንዳያስቡት የሚል ነገር አለና እነዚህ ነገሮች እንቀጥላለን ሐሳቦችን ለዋውጣለን አድማጫለን መሰለኝ አሎ ተናስተልኝ አለን ወዴት እንሄዳለን አዋሽውታዊ ሳምንቱ እሁድ ሰዓቱ ደግሞ ያው ሚያገናኘን አንድ በሶስት ተገናኝተና ቴክኒሻኑንም ሁለታችሁንም እጅግ አመሰግናለሁ። አብነት ምትኩ ቋሚ ተሰላፊ ከአዲስ አበባ ትብዬ ገብቻለሁ። እንኳን ደህና መጣ። እንግዲህ የተነሳው ርዕስ እዚህ ላይ ብዙ ወቅታዊ ነገሮችን አነሳን። የድርድሩን ጎርፍ የወሰደውንም የሁሉንም ነገር እንደ አንድ ዜጋ እንደ አንድ ኢትዮጵያዊ ደግሞ ይህ ፕሮግራም እንግዲህ ለኢትዮጵያ ጥሩ ነገር ምናስብላት ምን ይሁን እንዴት እናድርግ ጎርፉ ሲጀምር እንዴት እናስተነፍሰው ጻንም ሲፈለግ ትልቁ ተገኘ እንዲህ ሲባል እንግዲህ ትልቁ ነገር ያንድ ሰው የመኖር ዋስትናና አንዳንድ ግራም ያጋቡኝ ነገሮች አሉ። አንዳንድ ሰዎች እናታቸው ባልታወቁ ሰዎች እንዲሆኑ ሲባል ብዙ ሰዎችን ወሃላ ተናልና የማግኔት የመርመራና አጥፊዎችን የመቅጣት የሚያዝ ጉዳያችንስ እንዴት ነው? አንዳንድ ሰው ዝም ብሎ ፈልገ መታገኘው ሰው እንደወጣ ሲጠፋም ሲሞትም ሲያርፍም ማን ገደለው እንዴት ገደለ እንዴት ሞተ ብለን ብዙ ነገሮች እየተረሳ ይዳሉ ወደ ኋላም ተመልሰን እናስተውሳቸዋሉና ሰው ማጣት የለብንም። ይሄ ጎርፉም ደግሞ አንዳንድ ህፃኑ ያው የተፈለገ ነው እስከ 3 እስከ 4 ቀንም ዛሬ 5 6 ቀን እየሆነ ነው እናዝናለን። እንዲህ አይነት ነገሮች ወላጆችም ልጆችን ስናወጣ ጎርፍ ተጋላጭነት ስላለ ጥንቃቄና ትኩረት ያስፈልጋል። ትምህርት ቤት ሲመጣ ወደ ዋና ወደ ተለያየ ቦታ ይሄዳሉና እዛ ላይ ጥንቃቄ ያስፈልጋል። እንደ ድርድሩም እንደ ኢትዮጵያ እንግዲህ ብለዋል ጋሼ ጌታቸውም እኛ እነዛን ስካላስ መለስን ድረስ ድርድር የለም ብለዋል። እነዚህ የሚባል ነገር የለም አደራዳሪውስ ማን ነው የሆነ ቦታ ሄዶ ይደራደራሉ ይባላልና እሱ ምንም የምናቀው ነገር የለም። ግን ዋናው ነገር ሰኔም ብሮ ፎክሮ ነበር ወደ ጦርነት ለመምጣት አሁንም አቋማቸው ለዘብተኝነት ካልሆነም እንግዲህ ኢትዮጵያ ትልቅ ሰፊ ናት። ዋናው ሰው መቅደም አለበት ፖለቲካው አይደለም ማን ይሄ ወልቃይት ሄደ ከሌ መጣ ከሌ ሄደ አይደለም። በዛ ማከል ዊን ዊን ምንድነው ያስተሳሰብ ባስተሳሰብ የጡንቻ ዘመን አልፏል። እንግዲህ እኔ ወታደር ነኝ ወታደሩኝ እዛ አከባቢ በጣም ኖር ያለው አቃሉ ማህበረሰቡ በጣም ሰላም ፈላጊ ሰው አከባሪ ጥሩ ማህበረሰብ የትግራይ ማህበረሰብ እንዳለ ብዙም ተታሞ አስተማናል ውጪ ስንሆን አትገብቶናል። ፖለቲሻኖቹን ጥቂት አምባገነኖች ግን ዋጋ ያስከፈሉት ነው። ባለፈውም እነሱ ልጆቻቸው ካናዳና አሜሪካ ዶናት ነው የሚበሉት በርገር ነው የሚበሉት። የዛሬ ግን ተጨቆኖ ያለው አንድ ሰው ፓወር እንዳለው ሰሜን ኮሪያን መውሰድ ይችላል። ሰሜን ኮሪያን ሁሉ ህዝብ እንዴት ያደረገ ያሽከረከረ እንዴት ጫና ያደረገ እናቃል። እዛ ያለውም ደግሞ ይሄ የተባለው አካል ህብረተሰቡ አንዳንዴ እንዳይወጣ ሰላሙንም እንዳይወጣ እንግዲህ ሁለት አመት በባንክ በኤሌክትሪክ በመናም መገለል ቀላል አይደለም ትልቅ ጫና ነው። አንድ ቀን ሲጠፋብን እዚህ ከተማው እንዴት ነው የምንሆነውና ቢያንስ ሰላም ያስፈልጋል። መላው ማህበረሰብ የኢትዮጵያም ደግሞ ትግራይ ህዝብ ወገናችን ነውና ፖለቲሻኖቹና አምባገነኖችን ወደዛ ትተን እያንዳንዳችን ለሰላም አስተዋጽኦ አድርገን አሜሪካ አደራደረ ሌላ አደራደረ አይደለም የኛን ችግር በእኛ ነው መፍታት ያለብንና ስንደራደርም እናቀው ደግሞ ኦፊሻል ህዝቡም የሚያቀው የተደራደረ እንዴት ተደራደረ የሚታወቅ ነገር መኖር አለበትና ቢያንስ የሰላም ነገሮች ክፍት መሆን አለባቸው። ሁላችንም ተቆርሶ እነሱ ናቸው የከፋፈሉን ፖለቲካው በዘር በሃይማኖት በክልል ይሄ ነው ይሄ ኢትዮጵያ ግን ሰፊ ናት። ጣሊያንን ያሸነፍነው አንድ ሆነን ነው እንጂ በብሄር በክልል ይሄ አንተ ነው ይሄ ነው ብለን አይደለምና ቢያንስ አንድ ካርታ 10 15 ካርታ አምጥተን አፍሪካ ሀገር 54 ነው እነሱ ደግሞ ሲጨምሩ ወደ 67 ክልልና ሀገር እንደመምጣት ነው የሚታሰብ ያለውና በተቻለ መጠን ኢትዮጵያን ለማበልጸግ ሰላምን ለማምጣት ሁላችንም የራሳችን አስተዋጽኦ እናድርግ። የሰዎች የመኖር ዋስትና ይኖራቸው በየአቅራቢያው ያንድን ዜጋ ማጣት የለብንም። ሲጠፋ ደግሞ እከለ ያገኘ እከለ ያጠፋ ተጠያቂ ይሄ ነው የሚባል ነገር ኢንፎርሜሽን እንሰማለን። ያለዛ ግን የሰው ልጅ ከንቱ ሆኖ መቅረት አያስፈልግም የሚለውን አሳመስ ተፈልጋለሁ። አመሰግናለሁ። አቶ በነተ ከልብና መሰግናለን። ያው ያቻለም ተጨማሪ ሐሳብ ነው ይሰጡን። ስለዚህ እኔ ለልም ይችላል በዋት ጉዳይ ለዋትና
እና አቶ ጌታቸው ረዳ አላህ ደብስታቸው በዚህ እነሱን እንኳቸውና ያው ሰዓትም እቺን ይሄ ደስሮነ ብዬ ነው ዱአ ያርከው ያው በለው እንግዲህ እኔ ግን እምለው አንተም ቴክኒሻኑ ውብሸትም ሃይላንድ ይዛቸዋል እንዴት ነው ነገሩ ተሰጥቷችሁ ነው ገስታችሁ ነው አንተ ያው ጧጣጥ ተሰለበት መጣ አረድ አንተ ኑሮ አይደለም እንግዲህ እኔ የዋጋው ጉዳይ ነው አንድ አይላንድ 30 ብር ገብቶ ለማንኛውም እሺ አድማጭ አለ መሰለን አሎ አሎ ሰላም አለኩም አሽም ወአለኩም ሰላም ወራህመቱላ ምን ሰላም ነው አለና አለ ወአት ግን ለመደራደር ፍቃደኛ ነን ግን አሁን ይሄ ሰጣ ነው ንስ ያው መቼም እኔ ለመደራደር ዝግጁ ነበር ወአት ግን ፍቃደኛ ሆናል አሉ እንግዲህ ግን እኔ አላውልም ዳታለ ለምን ደሳቃለ እነሱ ደርግን እንዴት አድርጎ እንዳወጡ ያው ስልቱን አጋጣሚ ስለሚያውቁ ምናልባት ያን ሲስተም አሁንም ያን አለቀው ያን ሲስተም ተቀማኝ እንገባለን ለማት ዝግጅት ያደረጉ ነው አሁንም ግን አሁንም የኢትዮጵያ መንግስት ጥንቃቄ ማድረግ አለበት ድርድሩን ደግሞ ሲያረግ ያው አጋጫ የተለያየ አጋጫ አስምሮበት ነው ድርድሩን ድርድር አለው ብሎ ማጥራት መቻል አለበት ይህም ብሎ በግምን ድርድር ማለት የለበትም አሁን እዛ ተገብቶ የሚያምዘው ሁሉ እኮ ወደ አይደለም የሚያውቁ ነው እንደዚህ የሚያደርጉት ነው አድማጫችን ይቅርታ የኢትዮጵያ መንግስት ድርድራለሁ አላለምም ስለ ድርድርም የተናገረው ነገር የለም በሰላም ለመነጋገርና የሀገሪቱን ችግር በሰላም ለመፍታት ዝግጁ መሆኑን ነው ህዋትም ቢሆን በግልጽ ለድርድር ይሄንን ሐሳብ አቅርብ ያለውም አላለም ግን አንድ የፈረንሳይ ሊሞን እንደሚባል ጋዜጣ በጽሁፉ ላይ ሊደራደሩ ነው የሚል ዜና አውጥቶ ነው መነጋገር የሆነው በሁለቱም በኩል ግን የመደራደር ነገር የቀረበ ነገር የለም እና ህዝቡ ውስጥ ያለ ይሄ ጋዜጣው ከተነካውጣ በኋላ ህዝቡ ውስጥ ሊደራደሩ ነው የሚል ስሜት ስላለ እሱን ለማጥራት ነው ሐሳቡን ያቀረብነው እንደዛ አርገው ሐሳቦቱን ያስተካክሉና ይቀጥሉ እና እነኚህ ሙሲባው ግን ያለበት የገባበት ገብደን ማጥፋት ነው እኛም ሰላም አጥተን ያው ኑሮ ማጥፋታይቶናል በነሱና ኑሮ ማጥፋታይቶ እንደገና ለነሱ ሁለት እና ሶስት ሶስተኛ ሲቃ እነሱ እንደገና አሁን ልክ ይሄ ምዝናበት ጊዜ እርሻ የሚተረከበት ጊዜ ጦርነት ለማንሳት በቃ ኢትዮጵያ ህዝብ እንደቃ ኢትዮጵያ እንዳትኖር ኢትዮጵያ የሚባል ነገር እንዳይኖር በቃ ልጃቸው አቃቶ ያቁታል ለምን ጊዜ 27 30 አመት በእጃቸው ስለነበረ ገሩ ያቁታል ምን ጊዜ ማጥቀስ እንዳለበት ስለሚያቁት ነው እንደዚህ የጎጁ ያለ ማለት ነው ጥሩ መልካም አሁን ያዳን ለማጣው ስለዚህ ቆሞ ብለን ያው ላችንም ተፈጻጽፋን እንድንሰራ ብናየው ቢሌ ነው ሐሳብ ለማጣፈል እናመሰግናለን አቶ አብዲ የዙትራ ረመጣችን ካለም ገና እሺ መልካም እንግዲህ አሁን የተነሱት ሐሳቦች ማልባት ቀደም ሲል ከተነሱት ሐሳቦች ጋር በተያያዘ ነው ቀደም ጥያቄ አልመለሳችሁልኝም አድማጭ አለ መሰለኝ ሰዓታችንም እየሄደ ነው አሎ ላ አቤ ሰላም አለይኩም ወአለይኩም ሰላም ወራህመቱላህ ሰላም ነው አልሐምዱሊላህ አይኔ ስሜ ቆይልኝ ብያለሁ እንትን ይሄ አሁን የሰላም ድርድር ላይ የተነሳው ነገር ማለት ነው አንድ ነገር መጀመሪያ መታወቅ አለበት በሃይማኖትም በምንም ማለት ነው ሰይጣን የማይገባበት ቀዳዳ የለም ገብቷላ ሰይጣን የማይገባበት ቀዳዳ ስለሌለ ማለት ነው አሁን ይሄ ለሰላም ድርድር የተመረጡት ወሳኝ ሰዎች አሉ። እነሱ ራሳቸው መንግስት ራሳቸው ራሱ ነው የመረጠው ገለልተኛ ናቸው ምናምን ብሎ ማለት ነው። እነዚህ ሰዎች አለ የራሳቸው ስራ የሚሰሩ ሰዎች አሉ። እኔ እናንተ አስተሳሰባችን አንድ አይደለም። ግልጽ አይደለም አድማጫችን ለሰላም ድርድር የተመረጡ ሰዎች እነማን ናቸው ደሞ? እኛል ሰማንም እስቲ እንገሩ። አይደለም አይ አሁን አሉ የበላይ ሆኖ ይሄን ነገር የሚመሩት የቱ? እህ አሁን የሰላም ድርድር ምናምን ይባላል። ይኸውልዎት አድማጫችን ዜናው አንድ የፈረንሳይ ጋዜጣ የኢትዮጵያ መንግስትና ህወሓት ሊደራደሩ ነው ብሎ ዘገበ። እሺ የኢትዮጵያ መንግስትም በድርድሩ ላይ ያለው ነገር የለም። የለም በህወሓት በኩልም ጋዜጣውን በመቃወም ነው እንትን ያሉትና ይሄ ሐሳብ ለማጥራት ያህል ነው የቀረበው እንጂ ከህወሓት ጋር ይደራደራል የሚል ነገር የኢትዮጵያ መንግስት የተናገረውም ሰው የመረጠውም ነገር የለም። የለም ግን በውጭ በቃል አቀባዩ አማካኝነት ኢትዮጵያ ለሰላም መታደርገውን ጥረት እንደምትቀጥል ግን ትላንትና መግለጫ ተሰጥቷል። ለሰላም እንግዲህ ለሰላም ማንኛችንም ነው የምንጠራው። አዎ ይሄንን ነው ጥረት አረጋለሁ ያለው እንጂ ከህዋት ጋር አነጋገራለሁ ብሎም አላለም። ምክንያቱም ለመነጋገርም መጀመሪያ የተወካዮች ምክር ቤት በሽብርተኝነት የፈረጀው ድርጅት ይሄ መነሳት ያለበት ይመስለኛል። ይሄ ከተነሳ በኋላ ነው ድርድርም የሚኖር የሚሆነው። ህጉም እንደዚህ ነው የሚለው። ሐሳቦችን ያስተካክሉና በዚህ ይቀጥሉልን።
ኦኬ አይ በቃ እዛ ላይ እኔም ያለብኝ አስተሳሰብ እንደዛ ነበር አይ በቃ በባማ አንተ ባልኮ ይስተካከልልኝ እሺ ማመሰግናለን እሺ እሺ አባቴ እናዋ ጥሩ ያው ቀደም ሲል ያነሳው ጥያቄ ነበር ያልበለሳችሁት እንደ በኋላ እስቲ ያፍትና እናረጋለን ሰዓታችንም እየደረሰ ሆነ አንድ ላይ ብንጥቁ ብንጣጣቀለው ብዬ ነው አልመለሳችሁ መሆን ገስተን እናዋላችሁ እንግዲህ እኔ ደስተኝ ነው መሆን አለበት እናልባት ያው በአገራችን ከዚህ ከዓለም አቀፍ ጦርነቱ ጋር ባለው ከሩሲያና ዩክሬን ጋር በተያዘም በሌሎች ጉዳዮች ላይ የኑሮ ውድነቱ እየናረ በተዋል አንዳንድ ቀውሶች ላይ ያላግባብ ከፍተኛ ጭማሪዎች እየታዩ ነው ህዝቡ በዚህ ሁኔታ ላይ ያለበት ሁኔታ አስቸጋሪ እየሆነ ነው ቀደም ሲል ውሃውም 30 ብር ከወተት እኩል ወተትም 30 ብር እየተሸጠ ነው ወተት ነው አይደለም አሁን እዳ ጥያቄ ነው ነው ወተት 30 ብር አለ እንዴ አይ ወተቱን ተውት እኔ አሁን ይሄ ደረጃ መዳቢ ድርጅት ነው እና ምንም የሚሉት ይሄ የኢትዮጵያ ምግብና ምናምን ጥናት የሚባላል ወተቱን ቅጥነቱ በቃ ይገርማል ነጭ ውሃ ሆኗል ይሄ በፕላስቲክ የሚታሸገው በዘልማድ ሾላ ምንላቸው ወተቶች ውሃ በጣም ይቀላቀላል ወይ ቆይ እኔ አሁን ያልገባኝ ነገር ወተቱ ውስጥ ውሃ ነው የሚጨምሩት ወይንስ ውሃ ውስጥ ወተት ነው የሚጨምሩትና አሁን ግራ ይገባኝ ነገር አለ አንዳንድ ሰዎች ደግሞ እንደሚሉት ራስዋ ላሟ ምን ይደረጋል ጧት ሲነሳ ከጨው ጋር ይቀላቀልና በባሊ ወተት ይሰጧታል ከዛ በኋላ እሱን ባሊ ወተት ከጠጣች በኋላ እሱን ውሃ ነጭ አርጋ ወተት ታረጋለችና እንደዚህ ማለት ነገር አለና የወተቱ ነገር አነጋጋሪ ነው በጣም ከምር ወተቱ በጣም አነጋጋሪ ነው ግን እኔ ጥያቄ ወተቱ ላይ ውሃ ይጨመርበታል ወይ ነው እነት ነው ውሃ ይጨመርበታል አዎ ይጨመራል አይ ውሃ ላይ ጥያቄ አለው ውሃው ላይ ወተት ይጨመራል ነው ወተት ማለት እንግዲህ እኛ አሁን ኩኛ ትውልድ ወተት ተጠጥቷል እነን ለመናገር አሁን እኛ ወተት ቀምሰን አናቀም አሁን ማለት ነው ለምን ምናልባት 1 ሊትር ውስጥ እኔ 1 ሊትር ውሃ ቢጨመር ምንም ብዙ እንደው ፌር ነው ብዬ ላስብሉ ይችላል ግን አንድ ተኩል የሚጨምሩ መስኝ በጣም ውሃ ውሃ ነው የሚለው ንጹህ ውሃም ከጨመሩበት ጥሩ ነው እና እንደዛ ይሆነ በጣም ተገቢነት የጎደለ ነው ግን አጠቃላይ አሁን ይሄ ኢኮኖሚ ላይ እየተፈጠረ ያለው አደገኛ ሁኔታ አንድ ሶስት መገለጫዎች አሉት አንደኛው ሐሽም ቅድም ያነሳው ጉዳይ አለ ዓለም አቀፉ የጦርነቱም ጉዳይ ቀደም ሲል ደግሞ የኮቪድ 19 ችግር በጣም ችግር ፈጥሯል ምንም ጥያቄ የለውም እሱ ግን ሁለቱ ናቸው እኛ ሀገር አሁን በዋንኛነት እየጎዱ ነው ያሉት ሰው ሰራሽ ችግሮችና የእኛ ደግሞ ኑሮ እንዲባባስ የምናደርገው ፈቃደኝነት ነው ሰው ሰራሽ ችግሮች የሚባሉት ለምሳሌ ሲሚንቶ በ400 ብር ኩንታል እየወጣ 1300 ብር ይሸጣሉ እዚህ ፉሪ ላይ 800 ብር ነው የሚሸጠው እዚህ አዲስ አበባ ላይ 1300 ብር ይሸጣል ራቅ አንዳንድ ቦታዎች ላይ ደግሞ ስመለከት እንደዚሁ 100 ኪሎ ሜትር ርቀት ላይ ለምሳሌ ፍቺ ከፍቺው መረጃ አድርሶ የነበረ 850 ብር አካባቢ ነው እየተሸጠ ያለው ኩንታል እዚህ አዲስ አበባ ግን 1300 ብር ይሸጣሉ እንዳይታይባቸው እንደው ምንድነው የሚያደርጉት ከላይ ምንም ባለ ሂስቱኮ ነው የሚባሱን በማድረግ እንዳይታይ ጀሷ በማድረግ ያደርጋሉ ሌላው ግን በጣም አደገኛው ነገር የኛ ፈቃደኝነት ይሄ ኢኮኖሚስት ባለሙያዎች የሚተነትኑት ጉዳይ ነውና ለምሳሌ አንድ እንቁላል ከተወሰኑ ብሮች ከሶስት ብር ካራት ብር ደረጃውን እየጠበቀ መሄዱ ችግር የለውም 12 ብር ገብቷል አሁን አንድ እንቁላል እና ለመግዛት ግን አሁን ሞዶ ሐላ ይያል አይደለም ሰው አንዳንድ ጊዜ ጋብ ምናረጋቸው ነገሮች አሉ ሳያስፈልግ ፈቃደኛ ሆነን ምንገዛቸው እየጨመረ በሄደው ቁጥር እንደዛ አይነት ነገር ነው የምትመለከተው ነዳጅ ጨመረ ሲባል ሰዎች ተሰልፈው ሲገዙ ነው የምትመለከተው ሌላም ነገር ሲጨምር እንደ ጨው ተጨው የሆነ ወቅት ላይ ተወደደ ምናም ተብሎ ሰው ተሰልፎ ይገዛልና ይሄ ዊሊንግነስ አለ የኛ ፈቃደኝነት በጨመረ ቁጥር የበለጠ ፍላጎት የማሳየት ነገሮች አሉ። የማያስፈልጉን ነገሮች ሁላ በጣም ወጪ ስናወጣ እንመለከታ ይሄ ስፔንደር ሃይሊ ስፔንደር ናቸው ኢትዮጵያውያን ነው የሚባለው ነገራችን ላይ በጣም ነው እናባክነውና እሱ ጥንቃቄ ይፈልጋል። በድንገት አንድ እንቁላል ከ8 ብር ወይ ከ7 ብር አሁን በቅርብ ጊዜ ያለፈው በዓል ላይ 7.50 ምናም ሲሸጥ ነበር አሁን 12 ብር ሲሸጥ ቆም ብናደርገውስ ጋብ ያረጋግጣል እኮ ማለት ቤትኛው ፋብሪካ ነው እንቁላል እየተመረተ ያለው አንዳንድ ጊዜ ግራ ይገባል የድሮቹ ዶሮች በሚወልዱበት ሲስተም ነው አለ አሁን እንቁላል እያገኘን ያለ ነው ሌላ የተለየ ነገር አለ ወይ እና ሌላ ግኝት ተፈጠሩ አሁን በቅርብ ጊዜ ላይ እና በሁሉም ነገሮች ላይ ፈቃደኞች ነን ለመጨመር ለምሳሌ ዘይት ከ500 ብር 1000 ብር ሲገባ ሱቆች ውስጥ ያሉትን 5-6 መግዛት ጀመር ምን አለ ጋብ ስታደርገው በዛ በኩል ኤክስፔክቴሽን የሚባለው ነገር ይሄ መጠበቅ በሻጩን በገዡን በኩል አለ ገዡ ሰዎች ይገዙኛል ነገ ብሎ በሚያስብበት ጊዜ እቃዎችን ይደብቃል ዋጋ እየጨመረ ይሄዳል ማለት ነው
በገዥ በኩልም እንደዛው ነው። ተመሳሳይ ነገሮች አሉና መጠንቀቅ ያስፈልጋል። እነዚህ ሁለት ነገሮች ላይ በጣም አደገኛ ነገር ነው ያለውና ወተን መግባት ሁላ በጣም አስቸጋሪ ይሆናል ከንዶርበት ጋር ተያዘ። ስለዚህ ግን ያው የሚመለከተው አካል ያለ እንደው ያለ ጥረት አርጎ በደንብ ነገሮችን ተከታትሎ ለባል ሰጥ ይገባል። እንኳን ይሄን ያነሳውበት የምትለው ነገር አለ የሚመለከተው አካል ወዶዲ ይሰማል ምን ያው ለፍራ ላይ ነው ብዬ ነው ይሄን ያነሳውት። ያለ ምክንያት አይደለም። አንዳንድ ድርጅቶች ሰራተኞቻቸውን አሁን ካለው ከጥሬቃ ከምናም ከሚባሉ ምክንያቶች ያው ከዚህ ከኑሮ ውድነት ጋር በተያዘ ድርጅቶችም እክል ገጥመናል በሚል ከ50% የሚደርሱ ሰራተኞቻቸውን ከስራ ያፈናቀሉ ድርጅቶችንም እየሰማን ነው የምንገኘውና እነዚህ የተፈናቀሉ ሰራተኞች የሚያቀርቡት ሩሩ በዚህ ኑሮ ውድነት ስራ ፈተን እንደተባለው ሃይላንድ በፍቃዳችን የምንጠጣው ነገር ነው እንዴ እንደው እንትን ያን ያነሳው ነገር ግን መሰረታዊ የሚባሉ አቅርቦቶችንም በተገቢ መልኩ ማግኘት የማይቻልበት ደረጃ ላይ የተደረሰ ስለሆነ እነዚህ ነገሮችን በሚመለከት እንግዲህ ቅሬታ ስለሚነሳ ብዬ ነው። እኔ እንደውም ያልነካችሁት ኑሮ ውድነቱ ላይ እንዴ ጨካኛሉንም እኛ አልተቀየሩንም ብላችሁ ተስባላችሁ እንዴ? ጭካኔ በፊት ይሄ ዩሊንታም እንትኑ የሚያስረን ነበር። አሁን እኮ የለም። ቅድም እንዳልከው ከ500 ብር 1000 ብር ሲገባ ቤት ውስጥ የነበረውን ዘይት ዞር አድርገዋለሁ። ጭካኔ ነው። ለነገሩ እኮ ቆየን እኮ በርበሬ ብለን ሸክላ እየፈጨን ስንሰጥ የነቀዙ ህሎችን ሳቢያ ብለን አብረን ደና ከሆኑ ህሎች ጋር አብረን እያስፈጨን ቂቤ ከሙዝ ጋር እያደረግን ስንሸጥ የነበረን ሰዎች ነን እና እሱ ጭካኔያችን በጣም እየበረታ የመጣ ይመስለኛል እና እሱም አብሮ መታየት ያለበት ይመስለኛል። ኑሮ ውድነቱ ብቻ አይደለም፣ ይሄ የሸቀጦቹ ዋጋ መጨመር ብቻም አይደለም፣ የእኛም የጭካኔ ዋጋ ከፍ አድርገነዋል። እሱም አብሮ መታየት ያለበት ይመስለኛል እና ብዙ ነገሮች ተለውጠናል። በብዙ ነገር ምናልባት ያለፉት 40 ዓመታት የፖለቲካ ስንክሳሮች የፈጠሯቸው ተጽዕኖዎች አሉ። ይሄ በተለይ ሰልፊሽ ይሄ ምንድነው ራስ ወዳድነቱ በጣም አይሏል። አሁን በማንኛውም ቦታ ላይ ግቦ ማይቀበል ሰው እኔ አላቅም ይኖራል ብለህ ለመገመት በሚከብድ ሁኔታ ሁሉም ከታች ከጽዳቱ ጀምረህ እስከ ላይኛው እርከን ድረስ 100% ነው ማለት አይደለም፣ ግን 95% ልል ይችላል ወይንም 90% ግን ነው ማለት ይችላል። በጣም የሚገርሙ አስጠሊታ የሆኑ የግቦ የመቀበል ሁኔታዎችን ስታይ ያሳፍራል በጣም። እና በብዙ ነገር ልናፍር እንችላለን። ብዙ ነገር ቅድም ያነሳናቸው ሀገራዊ የሆኑ ትልልቅ ስራዎችን ለማደናቀፍ በገንዘብ የምንጥር ሰዎች አለን። ትውልድን አንተ እኮ ዛሬ ስትኖር ውብሸት ለልጅህ እኮ ማሰብ አለብህ። ለልጆቻችን የምናወርሳቸው ነገሮች ይቺ ሀገር ምንድን ነው? ከትምህርት ቤት ተመረቀ ወጥተህ እኮ ትምህርት ሚኒስቴር ተመደብኩ ስትል እናትህ ራሳቸው ይቆጣሉ። ለምንድን ነው ጉምሩክ ያልተመደብከው? ለምንድን ነው አየር መንገድ ያልተመደብከው? ገንዘብ የሚገኝበት ቦታ እና እናቶቻችን እንኳን እንደዚህ አይነት አሳሰብ ውስጥ አሁን እንግዲህ እናቶቻችን ናቸው የስነ ምግባር ትምህርት ቤቶቻችን እና እናቶቻችን እንኳን እንደዚህ እስኪያስቡ ድረስ ወርደናል፣ በጣም ዘግጠናል። እና እሱም ሕክምና ያስፈልገዋል። ይሄም የሞራል የስነ ምግባር ምናልባት የዛሬ ርዕሳችን አይደለም እንጂ ይሄ የሃይማኖት አባቶች ልሽቀት፣ ካድሬነት፣ የነሱ መቀየር እኛን የቀየረንም ይመስለኛል። እና ይሄ አሁን ዝርዝር ብለህ ከገባህ ይህ አንድ ጄኔሬሽን ተዘለለ የሚባለው ጋፑ እሱ ገና ፈተና ይሆናል። የዚች ሀገር ትልቅ ፈተና ነው የሚሆነው። ከእምነትም ከግብረ ገብም ከስነ ስርዓትም ከምንም አውጥተ ነው ዝም ብለን ሜዳ ላይ ያቆም ነው። ይሄ በል ስትለው ዱላ ይዞ ድንጋይ ይዞ እየሮጠ ያገኘውን የራሱን ንብረት የራሱን እንትን የሚያወድም ዝም ብሎ አይደለም። እና እኔ እናንተ ብንጣላ እዚህ ጋር ያለውን ሱቅ መስታወት የምሰብርበት ምክንያት አይታየኝም። እና እንደዚህ አይነት ነገሮች የስነ ምግባርም የሞራል ውድቀትም አለ። እንደው አብረው የሚታዩ በጣም ብዙ ነገሮች አሉ። እንደ ሀገር ለመቀጠል አስቸጋሪ የሚመስሉ ግን ሊታከሙ የሚችሉ ከዳኑና ከታከሙ ደግሞ ለሀገርም ተስፋ የሚሆኑ ነገሮች ይታያሉ። እንደው የትናንቶቹን ወጣቶች ብናይ እኮ አርሴናል ተሸነፈ ተብሎ የሚሰቀል ሰው ነበረ ስታስበው። እንደዚሁ የሚያውቀው ነገር የለም አርሴናል የቱ ጋ ይሁን እነማ ይጫወቱ
ጎሉ ሴንቲሜትር ይሁን አቅም ማታ አርሴናል ሲሸነፍ ቤቱ ገብቶ የተሰቀለ ሰው አቃሎኝ ነኝ በሄጅ ቤቱ ድረስ አይቻል ገርሞኛል በጣም እንዴው ከሃያ ምናምን አመት በላይ የሆነ ሰው አርሴናል ተሸነፈ ተብሎ አንድ ኢትዮጵያዊ ያውም በጣም የደሃ ልጅ አባቱ እናቱ ኢቭን ቤት ውስጥ አልጋ እንኳን አልዘረጉም ፍራሽና ኬሻ አንጥፈው የሚተኙ ሰዎች ናቸውና እሱ ለአርሴናል እንደዛ ተጨንቆ እስከመሰቀል ከደረሰ የቱ ጋር ነው ያለ ነው ብለህ እንድታስብ ዛሬም አንዳንድ ነገሮችን ልታይ ትችላለህ። ሀገር እንደዚህ እየታመሰች ባለበት ሰዓት ወደ ቦሌ ወደ 22 ማታ ላይ ብቅ ብትል የት ነው ያለሁት ብለህ ልታስብ ትችላለህና እውን ኢትዮጵያ ውስጥ ነው ያለሁት ብለህ ክራስኪ ገባህ ድረስ ወደ ታችኛው ሰፈር ደሞ ስትወርድ የሚበሉት አጥተው ወጉዳና ላይ ሁለት ቀን ሶስት ቀን ምግብ አልበላንም የሚሉ ሰዎች ብዙ ትንሽ አይደሉም እኮ ብዙ ሰዎች መታይባት ሀገር ናትና ብዙ ነገሮች የተመሰቃቀሉ ነገሮች አሉብን። ግን ብዙ ደሞ መልካም ተስፋዎች አሉን። በእነዚህ ተስፋዎቻችን ውስጥ ነገን አሻግረን ስናይ የተሻለ ነገር እናገኛለን ብለን እናስባለንና እኔ ኑሮ ውድነቱን ብቻም አይደለም እኛም ጋር ያለ ነገር አለ እሱም ራሱ ያስፈራል ማለት ፈልጌ ነው። ያው መልካም እንግዲህ የጥቂቶች ስግብግብነትም ለብዙዎች መቸገር ምክንያት ወዳል እኔ እንደ ሐሳብ የመስማማበት ነገር አሁን ዳርሰማ ከህክምና ጋር በተያያዘ ያነሳው ነገር እንደ ኢትዮጵያውያን ህክምና አለን በደንብ ወደ ተፈጥሯዊ ማንነታችን በተደጋጋሚ ጊዜ እዚህ ጣቢያም ላይ የሚነሳ ነገር አለ። ወደ ተፈጥሯዊ ማንነታችን እንመለስ ያ ደግሞ እሴታችን እምነት ነው። ወደ እምነታችን ስንመለስ ወደ ፈጣሪ ራሳችንን ስናስጠጋ ሁሉም በየሚያምንበት እምነት ወደ አላህ በተጣራ ቁጥር እንደዚህ አይነት ችግሮች ይቀርፋሉ። ምክንያቱም እያንዳንዳችን በሰራናቸው ወንጀሎች የሚመጣ ችግር ነው ለሰዎች አለማዘን የሚፈጠረው። እንዲህ አይነት ስግብግብነት እንዲፈጠር የሚያደርገው አላህ ካለመፍራት የሚመነጭ ነገር ነውና ራሳችንን ወደዛ ብንመለስ የተሻለ ነው ለማለት ነው። የመጀመሪያው ዙር እንግዲህ በረስነት ዘናችን ነበር አይደለም ያ ቆይታችን ለናጣቀለን ነው የመጀመሪያው ዙር ውድድር ነው አይደለም የመጀመሪያው ዙር ቆይታችን ለማለት ነው። ያ 2 ሰዓት ቆይታ ስለሚኖርን አንድ ሰዓቱን ቀድም ባነሳ ነው በአፍሪካ ቀን ዙሪያ ቆይታ ለናደርግ ስለሆነ ብዬ ነው። ሙደርማጮቻችን ገንቢ ሐሳብ አስተያየቶቻችሁን እየሰጣችሁ ነው የምትገኙት። ለዚህም ከልብ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስም አብራችሁ እንድትቆዩ ግብዣችን አክብሮታዊ ነው። ያው ቀደም ሲል የቆይታ እያደረገን የነበረው የተለያዩ መረጃዎችን ያቀበናችሁ በተለይም መጨረሻ ሰዓት አካባቢ ከኑሮ ውድነቱ ጋር በተያዘና ኢትዮጵያ እየገጠማት ካለው ፈተና አንጻር በምን ብንቀርፈው ይሻላል ምንድነው መላው ይያልን ነበር። ገና ከመግባታችን አድማጭ አለ መሰለኝ ዳሬ ሃሎ አቤት እነስልኝ አብሮሽ ተደን ማንም በልከይት እንድሪስ የሱፍ ከቃሉ አቤት እንድሪስ የሱፍ ከቃሉ እሺ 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 አሳብ ነበር በጎርፍ ላይ ያለውን ይቻላል ያለውን ችግሮች አዎ ትክክል ነው። አሁን ያቀረባችሁት አሁን ተወዲሁ ተነቃቂ እንድናደርግ ትልቅ ገዛ ያደርጋል። ለምን ታቤት እስተጎሬ ታቤታችን እስተጎሬ ቤታችን ተጎሬ ቤታችን እስተሃ አካባቢያችን ያሉ ጎርፎችን በጥንቃቄ ጉቦቸውን ጠብቀው እንዲሄዱ ከእኛ ጥረት ያስፈልጋል። ለምን ማለት አሁን ከአቅማችን በላይ የሚሆነውን ተሰባስበው በመንደር አካባቢ ላይ ተሰባስበው በአንድ በኩል የሚሄዱትን ደግሞ በደቦ ሆነን መንግስትም እገዛ ቀበሌም እገዛ ማድረግ አለበት፣ ጥንቃቄ ማድረግ አለበት። በዛ አካባቢ ያለውን ግን እስተ ቀበሌ ወርዶ ጥንቃቄ እንድናደርግ ግንዛቤ መሰጠት አለበት። ሁሉም አሁን የራስን ይሰራል እንጂ የሰውን አይሰራም፣ ወይም የደቦውን አይሰራም። ስለዚህ ቀበሌዎች ከፍተኛ ስራና ከፍተኛ ደግሞ ጥንቃቄ እንድናደርግ እገዛ ማድረግ አለባቸው የሚል ሀሳብ አለኝ። እናመሰግናለን። አርማጫችን ከክልል የደወሉት ያው ክልል አካባቢም እንደዚህ የጎርፍ አደጋ ሊገጥም ስለሚችል መንግስት በትኩረት ይስራ ተጨማሪ አደጋ ከመስተናገዳችን በፊት የሚል ነው። ሌላ አርማጭ አለን። ሄሎ ሄሎ ጤና ይስጥልኝ እንደምን አረፈዳችሁ? አብሮ ይስጥልን። እንዴት አረፈደ? እግዚአብሔር ይመስገን። ክብሩ ይስፋ። መምህር እንዳልጌትነት ከዚሁ ከአዲስ አበባ። እሺ እንዴ። ያው በቅድሚያ ለጣቢያው ለፕሮግራሙም ለእናንተም ለአድማጮችም አክብሮት ይላቅ ያለ ነው። መነሻዬንም እኔ ጎርፍ ላይ ላደርግና እንደው የጎርፍ ስጋት ከድርቅ ክስተት ቀጥሎ ዋነኛ አደጋ አድርገን በመውሰድ ክስተቱ ከመፈጠሩ በፊት እንዴት መከላከል እንደሚቻል በቂ ዝግጅት ማድረግ ተገቢ ነው ብዬ አስባለሁ። ከሰሞኑ አዲስ አበባ ላይ የሆነውን ነገር ይሁላችን ልብ የነካ ጉዳይ ነውና ዝናቡ አሁንም በሚያስከትለው ጎርፍ መንስኤ በመሬት መሸራተት በጎርፍ አደጋ ከዚህ በፊት በርካታ ንብረትም ወድሟል እና ቃንደን የዜጎችም ህይወት አልፏልና በተለይ የጎርፍ ተጋላጭነትን በዘለቂታዊነት ለማስወገድ የሚያስችል ስራ በተለይ በመንግስት በኩል ሊሰራ ይገባል ብዬ አስባለሁ። የአዲስ አበባ
ከተማ አስተዳደር እንዲሁም ደግሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን በተለይ ችግሩን በመመልኩ ማለፍ በሚቻልበት አኳኋንና የዜጎችን ህይወት ከዚህ ችግር ከመታደግም ጋርም ተያይዞ አደጋውን በብዛት የሚከሰትባቸው ቦታዎችም ተለይተው ይታወቃሉ እና እዛ ላይ ሰፊ ስራ መሰራት ተገቢ ነው የሚል እምነት አለ። ከዛ ውጭ ግን እንግዲህ ለኑሮ ውድነቱም ለገባንበት ማህበራዊ ቀውስም እንዲሁም ደግሞ ትውልድ ደግሞ በስነ ምግባር እዚህ ችግር ውስጥ እንዲገባም ከማድረግ አንጻር የሰላም እጦቱ በተወሰነ መልኩ አይነተኛ አስተዋጽኦ አድርጓል ብዬ በግሌ አምናለሁና አሁን በተለይ የኢትዮጵያን ህልውና መታደግ አስፈላጊ ሆኖ መገኘት ዘመናት ሲንከባለሉ የመጡ ችግሮችን መፍታት ሀገርን ማዳን በመሆኑ ሁሉን አቀፍ ሀገራዊ ምክክር መድረክ መዘጋጀት እኔ አስፈላጊ ብቻም ሳይሆን አስገዳጅ መሆኑ የመጣንባቸው መንገዶች አመላክተውና ኮሚሽነሩም ተቋቁሞ ወደ ስራ ከገባ ሰነባበተ። አሁን የዚህ ሀገራዊ ምክክር የመጨረሻ ግብ በተለይ የተረጋጋች የበለጸገችና ዲሞክራሲ የሰፈነባት ኢትዮጵያ ማየት ነውና ይህን ህልመውን ሆኖ ለማየት ሁሉም ኢትዮጵያን እኩልና የነቃ ተሳትፎ ማድረግ አለብን ብዬ በግሌ አምናለሁ። ከመነሻው በኢትዮጵያ በሀገር ሉዓላዊነት የግዛት አንድነትና የዜጎች ደህንነት እንዲሁም ብሔራዊ ጥቅም ላይ የጋራ መግባባት መፍጠር ቀዳሚ መስሎ ይታየኛልና በዛ ዙሪያ ላይ እንደው በተለይ ኮሚሽነሩ መንቀሳቀስ ይቻል። ከዛ ውጭ በቀውስና በአብዮት አዙሪት ውስጥ እንድንገባ ምክንያት የሆኑ ልዩነቶችን መፍታት ተገቢ ነው የሚሉን አሳብ አለ። ለዛ ደግሞ እንግዲህ ከማህበረሰቡ ከባለድርሻ አካላቶች ጋር ተቀናጅቶ መስራቱ ተገቢ ነው። ከሌላው እንግዲህ ተጠሪነቱ ለህዝብ ተወካዮች ምክር ቤቱ ነው የተቋቋመው ኮሚሽነሩ ገለልተኛ ሆኖ ስራዎችን ማከናወን ተገቢ ነው የሚል እምነት አለኝ። አንዳንድ ጊዜ ይሄ ገንዘብ አቅም ያገኝበት ከውጭ ድርጅትም ሲሆን ደግሞ ተልኮ ሌላ እንዳይሆን እንዲሁም ደግሞ ከመንግስት መጠምዘዝ በማይችልበት ሁኔታ ላይ ራሱን አስቀምጦ ገለልተኛ በሆነ መልኩ እየሰራ ነው። ያንን መደገፍ ነው። ከዚህ ሌላው የእርስ በርስ መተማመን መገንባት አለ። በተለይ የፖለቲካ ፓርቲዎች መካከል መተማመኑ ተገቢ መስሎ ይታየኛል። ይሄ ጀመርነው ነውና ስኬታማ ሆኖ ከመጠናቀቅ አንጻር ጉልህ ድርሻ አለው ብዬ አስባለሁ። ሌላው የተሳታፊዎች የደህንነት ዋስትና የተመቻቸ መድረክ መፈጠር አለበት፣ እስከታች ድረስ ሊዘረጋ ይገባል የሚል ሀሳብ ያለኝ፣ ህጋዊ ባለቤትነቱ የምክክሩ መድረክ በኢትዮጵያ ባለቤትነት የተያዘ እንዲሆን በውጭ ኃይሎችና ቀደም እንዳልኩት በመንግስት እንዳይጠመዘዝ ጥንቃቄ ማድረግ አለብን። ለተግባራዊነቱ ግን የሁላችን ሚና ከፍተኛ ነው። ሌላውና ዋነኛው ግን አሁንም ቢሆን ኢትዮጵያ ሀገራችን ውስጥ ሰላም ለማምጣት የሚከፈለውን ዋጋ መንግስት እየከፈለ መስሎ ይታየኛል። እንኳን ይቅርቡን እንኳን ብንወስድ ሰብአዊ ድጋፍ በተለያዩ ቦታዎች ላይ በክልል አንድ ላይ እንዲገባ ያልተገደበ ሰብአዊ ድጋፍ ያደረገውን አስተዋጽኦ አድርገ አይተናል። አሁን ላይም ቢሆን ዘላቂ ሰላም በሀገራችን እንዲመጣ ከትናንት ተምሮ የሚያደርገው እንቅስቃሴ ሁላችንም ልንደግፈው የሚገባ ነገር ነው። ነገር ግን የዞንጀሮ ይስጠን ያሉ አካላቶች አሉ። በተለይ እኔ የኢትዮጵያ ህዝብ ከትግራይ ህዝብ ጋር አብሮ ይኖር ነው ወንድማማች ህዝብ ነውና እውነተኛ ትክክለኛ ከትናንትናው ስሜት ተመረን ከሆነ የትግራይ ህዝብ አሁንም ቢሆን እነዚህን አጋላቶች ኃይል ይላቸው ይገባል። ወደ ተዘረጋላቸው መልካም አጋጣሚ እንዲመጡ ግፊት ሊያደርግ ይገባል። እስከመቼ ነው እኛ በጦርነት ልንኖር የምንችለው የሚለውን ጥያቄ መነሳት አለበት ብዬ አስባለሁ። ይሄን ያልኩበት ምክንያት አለ። አንዳንድ አሁንም እዚህ ሽብር ቡድን መሪ ነን የሚሉት ነገሮች የጦርነት ነጋሪትም እየጎሰሙም እያየን ነው። የተዘረጋውንም የሰላም እድልም ደግሞ ለማጣፍ የሚደረገው ሩጫ እየሰማንም እያየንም ነው እና በዚህ ችግር ውስጥ እኔም እዛ ደንበር አካባቢ ላይ ስላለሁ በርካታ ወገኖቻችን ተሰደዋል፣ ተፈናቅለዋል፣ ችግር ውስጥ ነው ያሉት። ስለዚህ አሁንም ቢሆን ነገ ዘላቂ ልማት ለማምጣት ዘላቂ አብሮነት ለማምጣት ከተፈለገ ሰላሙ ላይ ሁላችንም የበኩላችን ሚና ልንጫወት ይገባል። ከመንግስት ጎን ልንቆም ይገባል። ሌላውና ዋነኛው ደግሞ እንደ መጨረሻ ላይ አስመረይበት መውጣት መፈልገው እኔ የቆሙት የወደቁትን ማንሳት አለባቸው ብዬ አምናለሁ። ለዚህም ደግሞ መላ ኢትዮጵያኖች የግድ በገንዘብ ብቻም ሳይሆን በሐሳብ ለተቸገሩ ወገኖች መረዳዳት፣ መተጋገዝ፣ መዋደድ እስካልቻን ድረስ እገባንበት አዙሪት ለመውጣት ለምናደርገው ግብግብ ፈጣሪ ከመሃላችን አይገኝም ብዬ አስባለሁ። ትልቁ ማሰሪያ ገመዱ ፍቅር እስከሆነ ድረስ የኑሮ ውድነቱንም ይሄን ክፉ ጊዜ ልንሻገር የሚገባው ነገር በፍቅርና በአብሮነት ስለሆነ
ፈጣሪ ፍቅር እንዲሰጠን የተመኘውን ክብረት ይስጥልኝ ከመጨረሻው ከእናንተ ጋር ነኝ። እናመሰግናለን መምህር ዳርክ ከአዲስ አበባ። በጣም ወሳኝ ነጥቦችና ገንቢ ሐሳቦችን ነው የሰጡን። ወደ ዋናው ቀደም ሲል ወዳዝነው ነጥባችን ከመሻገራችን በፊት ውብዬ እንደ መጀመሪያ ስላቋረጥኩ ከዚህ ከኑሮ ውድነቱ ጋር በተያያዘ የምትጨምረው ሐሳብ አለ? አዎ ስልክ ገባብኝ መሰለኝ። ስልክ አለን? አሎ አሎ አሽም። አቤት። ዛሬ ማራስ ከበኝ። እንዴት ነሽ ወለተ? ደናችሁ? ዳሰማ አለ አለ። ደና ነሽ ወለተ ማርያም? አለ እንግዳችን እንግዲህ እንኳን ደና መጣው ይያለ። እንኳን ደና ቆየሽኝ መቤት። እሺ አዳሽ ያው እንግዳሽ ጥሩ ነገር ያነሳችሁ ነው። ያው ጎርፉም እንግዲህ ክረምት እየገባ ነው ያስፈልገናል። በክፍለ ሀገርም በአዲስ አበባም ጥሩ ነገር እንዲመጣልን መስራት አለ ያለብን ይመስለኛል። ለምን ዝም ብለን የምናየው ነገር አለ። አንድ ህይወት እኮ ለኢትዮጵያ ይጠቅማታል። ስለዚህ አንድ ህይወት እንዲጠፋብን የሆነ ንብረትም እንዳይጠፋብን እዛ ላይ የሚመለከተው አካል መስራት ያለበት ይመስለኛል። መስራት አለበት ነው የምለው። ሌላው ይሄ በሰላሙ ጉዳይ ነው። ሄላ ነው ይሰማል? ይሰማል ነው ለተማሪ እየሰማችሁ? አዎ ይሰማል ነው። አዎ በሰላሙ ጉዳይ ማለት ነው። ሲጀመር ይሄ መንግስት የመጣበትም አጣቂ ነው የመጣበትም እንደውም ሊበረታታ ይገባል። እኔ አሁን እሱ ለመደገፍ ምናምን ምናምን ተብሎ እንዳይወሰድብኝ፣ ግን የመጣበት አመጣጡ ራሱ ኢትዮጵያ በአጣቂ ውስጥ በሆነችበት ብዙ ነገር ነው የመጣው እና ለሰላሙን ጥሯል። ድርድሩንም ከነሱ በፊት እሱ ለምኗል። እኛ እኮ ስመጠር የሆኑ ሰዎችን ልከን ነበረ። እምቢ ብለው የመለሱ እነሱ ናቸው። የውጮቹ ባላወቁት መረጃውን ባላወቁት ነው ዝም ብለው ባገኙት አጋጣሚ እንደዚህ ይሁን እንደዚህ ይሁን እያሉ እኛ እንድንወስን ሊያረጉን የሚፈልጉና እኛ በእነሱ ውሳኔ መሄድ የለብንም። የራሳችን ችግር ራሳችን መፍታት ያለብን። ለምን ህብረተሰቡን መንግስትን አሁን በአጣብቂ ውስጥ እያለ ብዙ ስም ከመስጠት መርዳት አለበት፣ አይዞህ ማለት አለበት። መንግስትም ደግሞ የታችኛው የላይኛው ህብረተሰብ ፋይል ብሎ አቅፎ መያዝ አለበት። ለምን የታችኛው ህብረተሰብ የሚጠቅማል የላይኛው የሚጠቅማል እና አቅፎ መያዝ አለበት። ለምን ይሄ ሲሆን ሁሉም በአንድነት ሀገሪቷን ወደ ሰላም ያመጣታል። እኛ የሰላም እጦት አለብን፣ ተቸግረናል። የትግራይ ህዝብ እኔ ትግራይ ማለት ነው አንድ ሀገሬ ነው የምለው። እኔ ወልጃለሁ፣ ከብጃለሁ፣ ለምን ተዋልጃለሁ ማለት ነው እነሱ ጋር ቤተሰቦቼ ናቸው እነዛ ሰዎች እና በጨለማ ውስጥ እየኖሩ እንደሆነ ጠንቅቄ አውቃለሁኝ። ግን አሁን እነሱም ራሱ ወደውም ሳይወዱም ነው በችግር ውስጥ ያሉት። እኔ በቅርብ ስለማውቅ ነው ይሄን መረጃ። ስለዚህ እነሱም የሚወጡበት ሚንስ ቢፈጠር፣ አገሪቷም ወደ ሰላም የምትመጣበት ሚንስ ቢፈጠር። ለምን እኛን ተሳቀን ነው እየኖርን ያለ ነው አሽም። ለምን ወጥተ መግባት ራሱ እስከሚያቅተን ህብረተሰቡ ሰርቶ መግባት እስከሚያቅተው ድረስ ነው ተሳቀን ያለ ነው። ወንድማችን አንድ ሀገር ሄደው መስራት አይችሉም። እኛ ሰላም ጠልተን እኮ አይደለም፣ ሰላም የጠላው ህዝብ እዛ አለ እና ይሄ ደሮን ሲያታልሏት ነው በመጫኛ ጣሏት ነው። አንዳንድ ነገሮችን እየወረወሩ ሊያታልሉን ከፈለጉ ይህን ጥንቃቄ ማድረግ አለብን። ሌላው የኑሮ ውድነት ምንም የሚነሳ ነገር አይደለም። ለምን ህብረተሰቡ ዛሬ መብላት ቀርቶ ለልጆቻቸው ምሳ ማሰር ያቃታቸው እናቶች አሉ፣ እየተቸገሩ ማለት ነው። ለምን እየቀኑ እየጨመረ ነው የሚሄድና መንግስትም እኔ ቁርጥ አመራር ቢወስድ ለምን ህብረተሰቡ ከታች አለው ይችላል እታችኛል ህብረተሰብ ግን ወረድ ብላችሁ እናንተም ሚዲያዎች ብታዩት በጣም በሚያሳዝን ሁኔታ ነው ያለው። አንተ ዛሬ የቤት ክራ ጨርሻላችሁ፣ የቤት ክራ አለ፣ ብዙ ነገር አለ፣ ይሄ ሊስተካከልለት አልቻለም እና በዚህም እናንተ መስራት አለባቸው። አመሰግናለሁ። እኛም እናመሰግናለን። የዞረት አድማጫችን የአዋሽ ቤተሰብ ወለተ ማርያምን። ሌላ ስልክ ከመግባቱ በፊት ያው ቀደም ሲል ውብዬ አዋይ በነገራችን ላይ እንደው ትልቅ ሐሳቦች ናቸው እየቀረቡ ያሉት፣ ከልቤ ማድነቅ ፈልጋለሁ። እኔ ጠቅለል አድርጌ አንድ ሁለት ሐሳቦችን እንደው ከማንሳት በፊት ይቅርታ። እሺ፣ ስለዚህ የመጨረሻ አድማጫችንን እናስተናግድና አለው። ሰላም ነው? አለን አለ። አዋሽ ቤተሰብ ነው እና ማንም በልኬት አልታይ ወይ አብዮት ይባላሉ ከሰፈራ። እሺ እሺ እሺ።
አሁን ኑሮ ውድነት ላይ አንድ ትንሽ ላነሳ ብን ሌሎች አነሳውን ነው ይቻላል። በጣም ስንመከነከን አሁን ኑሮ ውድነት ይነሳ ከቤትም የተነሳ ነው። ግን ኑሮ ውድነት አሁን እናንተ ዛሬ ብትናገሩ ነገ የጨመረ ኑሮ ውድነት ማለት የዘይትና እንትን ብቻ አይደለም። አሁን የቤት ኪራይ ዛሬ ወጥቶም የቤት ኪራይ ላይ ጨመረ እና ምን ይሻላል? አሁን ሰው እኮ ትናንት አሁን አንድ ሰው እኔ ቤት ኪራይ ልከራይ ነው ልጅ አለ ወይ ይባላል። እኔ እንደተከራይ ቤት ሲሄድ ማለት እና ልጅነት መከራየት ከፈለኩ ልጅ ነው የምከራይ ነው ዋጋውን ፈልጌ ዋጋው ወጥነቱን ስናገር ልጅ አለ ስንት ልጅ አለ ይባላል። ኤር መንግስት ምን ይላል? እና ምን ይሻላል? ለእኛ ሀገሪቱ አዲስ አበባ ውስጥ ማለት ነው አካባቢ ጥቁር ድርጅት እንትን ማለት የሚባለው እኮ አካባቢ ምክክር የሚባለው ወረድ ብሎ እናንተ ከራይ መሆን አካባቢ ጠርቶ አይነጋገርም? ከራይ ሰው አይደለም? መልካም አድማጫችን፣ እንግዲህ ያው አንተም እንደ ሬዲዮናችን እንደምታዳምጠው ጉዳዩን የሚመለከታቸው አካሎችም ይህን ነገር ያዳምጣሉ ብለን ተስፋ እናደርጋለን። የእኛ ስራ ለሚመጡ ጥያቄዎች መፍትሄ መስጠት ሳይሆን ለሚመለከተው አካል መድረስ ነው። ጥያቄን እንግዲህ ሁሉም ሰምቶታል። የሚመለከተው አካል መልስ ይሰጣል ብዬ ተስፋ አደርጋለሁ። ውብሸት እንግዳችን ሌላ ጉዳይም አለው መሰለኝና አንዴ እሱ ማጠቃለያ ይስጥና ውብሸትን አሰናብተን እንደገና እንመለሳለን። አዎ፣ በተለይ አሁን ደዋያችን ከሰጡት አስተያየት መነሳት ነው የምፈልገው። ሁለት ነገሮች አሉ። አንደኛው ከዚህ ከቤት ኪራይ ጋር በተያያዘ የሚጨመረው ጭማሪ እንደው መተዛዘን፣ ቀደም ሲል ዳር እያነሳው ጉዳይ መተዛዘን ምን ያህል እያጣ እንደሄድን በጣም ማሳያ ነው። የአዲስ አበባ መስተዳድርና ድሬዳዋ ላይ በየሶስት ወሩ እንደውም ምንድን ነው የሚባለው መመሪያ አሁን ለሶስት ወር ቀጥሏል። እዚህ የአዲስ አበባ መስተዳድር አውጥቷል። ከዛ በኋላ ደግሞ ድሬዳዋ ላይም እንደዚሁ ጭማሪ እንዳይደረግ በሚል ማለት ነው። እና በጣም ከባድ ነው የሚጨምረው አጨማመር ደግሞ ትንሽ መተዛዘን የጎደለው ሰው በየሶስት ወሩ በየአምስት ወሩ የደሞዝ ጭማሪ አያገኝም። ኑሮ በጣም ከባድ ነው። ቢጨመርልህ ይዞት የሚሄደው አይነት ነገር ነው። ኢንፋክት ጊዜውን እየጠበቀ የተወሰነ መጨመሩ አንድ ነገር ነው። በሌላ መልኩ ቅድም ላነሳ ብዬ የነበረው በሆቴሎች አካባቢ እነዚህ የምግብ አብስለው የሚሸጡ እና እነዚህ የመሳሰሉት አካባቢዎች ላይ የሚደረገው ጭማሪ ከማንጅራ ከመምታት የሚተናነስ አይነት አይደለም። ፈቃድ ያውጣሉ ከንግድና ኢንዱስትሪ ለአንድ ማኪያቶ 60 ብር ይሸጣል። ሳታክ ትገባለህ። አሁን ይሄ መንገድ ላይ ሰውን አስቁሞ ኪስ ከመፈተሽ በምን ይለያል? ማለት በጣም በተጋነነ ሁኔታ 20 ብር ሊሸጥ የሚገባው ነገር 60 ብር ከተሸጠ መጨካከን ብቻ ሳይሆን ህጋዊ ማንጅራት መቼ ማለት። ሌላውም እኮ መንገድ ላይ እኮ አስቁሞ ገንዘብ ነው ዘርፎ የሚሄደው። እነዚህም እንደዛ ነው የሚያደርጉት። በብዛት የሚታየው ይሄ በፈቃደኝነት ነው። አይ ሳታውቀው በፈቃደኝነት የምታደርገው ሱቅ ሄደህ ዋጋውን ተነጋግረህ የሰባት ብር እንቁላል 12 ብር ሲሉ እሺ ብለህ እንደውም ጨመር አድርገህ ስትገዛ ይሄ በፈቃደኝነት ካልሆነ ጥለህ መሄድም ትችላለህ። ይሄ ግን ምግብ ልትበላ ትትላለህ ዋጋ ላይ የሚያስደነግጥ ነገር እያየን ነው። በጣም ከባድ በሆነ ሁኔታ ማለት ነው። ትንሿን አይላንድ አንዳንድ ቦታ ሆቴሎች ውስጥ 60 ብር ምናምን የምትባልባቸው ቦታዎች አሉ። ይቅር እንደ ቦታዎቹ መጥቀስ አያስፈልግም ልጠቅስ ፈልጌ ነበር። እና ይሄ ነገር በጣም አስቸጋሪ ነው እና እንደው ሊታሰብበት ይገባል ነው መጨካከኑ ምኑ መቼስ እንግዲህ የሚመለከተው አካል የተባለው እሱ እንዳለ ሆኖ እኛም የሚመለከተን አካል ነን ተጠቃሚው። እሱም አንዳንድ ጊዜ ነገሮችን መገምገም መጠየቅ ምን ማለት ያስፈልጋል የሚል ነው። እንደው እንደ ማጠቃለያ ግን እኔ በተለይ ከዚህ ከምስራቅ አፍሪካ ጋር ቀጠናው ላይ ያለው ጉዳይ በተለይ አሁን ያለንበት ነባራዊ ሁኔታ በጣም ከባድና እንደው ጊዜ ወስደር ልንወያይባቸው የሚገቡ ነገሮች አሉ። እንግዲህ አንድ አራት ጉዳዮች ናቸው ቀይደው የሚይዙት። በተለይ ቀጠኛ አምስት አካባቢ አይደሉ ድንበር የምንጋራቸው ቢያንስ እንደ ኢትዮጵያ እነ ጅቡቲን፣ ኤርትራን፣ ኬንያ፣ ሶማሊያ፣ ሱዳን ብለን የምንጋራቸው ነገሮች አሉ። ከእያንዳንዱ ጋር ደግሞ እያገናኙን ያሉ ጉዳዮች አሉ። ከኤርትራ ጋር ያለው ጉዳይ ይታወቃል። ሱዳን ደግሞ ድንበራችን ብዙ ኪሎ ሜትሮች ገብታ ይዛ ያለችበት ሁኔታ ነው ያለው። ይሄ በጣም አሳሳቢ ነው። ኢንፋክት እየሄድንበት ያለነው አካሄድ መልካም ሊሆን ይችላል። የዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት የጸጥታው ምክር ቤት ጉዳዩ እንዲያጤነው ለማድረግ እየተሞከረ ነው። የአፍሪካ ህብረት እንዲያጤነው እየተሞከረ ነው። በጦርነት ላይ ስለሆነ የቆየ ነው። ከዚህ ከሰሜኑ ጋር በተያያዘ እንደገና ወደ ሌላ ጦርነት ውስጥ ለመግባት የአቅም ጉዳይ ያስፈልጋል። ብዙ ነገሮች ያስፈልጋሉ። በሰላም መፍታት ከተቻለ ወደ ጦርነት አንገባም የሚል ነው ግን መቼም ሀገር ሉዓላዊነት በዚህ ደረጃ በሱዳን ተደፍረ የምትቆይባቸው ሁኔታዎች የሉም።
ይሄ ቀጣናዊ አገራት ላይ የንግድ ትስስር ጉዳዮች አሉ፣ የዲፕሎማሲ ጉዳይ አለ፣ ድንበር ተሻጋሪ ወንጀሎች የሚባሉ አሉ። በዛ ነው አይደል የምንተሳሰረው? እነዚህ ነገሮች ሽብርተኝነት የሚባሉ አለ፣ በአጠቃላይ ደግሞ የዲፕሎማሲ ጉዳይ አለና ይሄ ብቻ አይደለም ቀጣናውን ያመሰው ያለው አሁን የሌሎች እጆች አሉ። ኬንያ ከማጋራ እንደምትገናኝ ይታወቃል፣ ኮንታክት የሚኖራት ከትልቅ አገራት ጋር ማለት ነው። ወደ ጅቡቲ ስቴት ፈረንሳይ ያለች፣ ወደ ሶማሊያ ስቴት እንደዚህ ያሉና ይሄ ጉዳይ በጣም ተጽኖ ያሳደረብን ይመስለኛል። የበርበራን ወደብ ጉዳይ እንደ ምሳሌ ማንሳት እንችላለን። በዚህ በቀጣናው ላይ እንግዲህ ትኩረቶቹ ለሆን ኢትዮጵያ ላይ ያማከሉ ነው ብለናል። የተባበሩት መንግስታት ቢያንስ በወር አንድ ጊዜ ኢትዮጵያን የሚመለከቱ ጉዳዮችን ይገመግማል፣ ይመለከታል። ከዚህ ከሰሜን ጦርነት ጋር በተያያዘ ለምሳሌ ኢትዮጵያ የተባበሩት መንግስታት የሰብአዊ መብት ኮሚሽን አባል ሀገር ነች። ከዛ ጋር በመተባበር ኢትዮጵያ ሰብአዊ መብቶች ኮሚሽን በዛ አካባቢ ላይ ተፈጽሟል የተባሉ ከጦርነቱ ጋር በተያያዘ ለማጣራት ተመክሮ እርምጃ ሁሉ ተወስዷል። በመከላከያ ሰራዊት አባላት ላይ ሳይቀር የተደረገበት ሁኔታ ነበር፣ ግን አሁን በጣም ግፊት እየተደረገ ነው ያለው እና ይሄ የኢትዮጵያን ማዕከላዊነት ለማሳጣት ብዙ ስራዎች እንደሚሰሩ ነው የሚያሳይህ። እና እንዴት ብለህ እንድጠይቅም ያደርጋል። እንዱ ድንገት አይደለም ይሄ በርበራን ወደብ 19% ይሄ ማስፋፊያ ኢንፍራስትራክቸር ላይ ማስፋፊያ የሚጠበቅባትን ድርሻ ባለመክፈሉ አሳጥተናል በሚል የገንዘብ ሚኒስቴሩ የገለጹት አይነት መረጃ በጣም ከባድ ነው፣ አሳሳቢ ነው። በአጠቃላይ ደግሞ እዚህ ምስራቅ አፍሪካ ላይ አሁንም ተጠባባቂ ጸጥታ ኃይል አቋቁመናል። በኢታማዦር ሹሙ የሚመራ ነው። እውነት ለመናገርና ትልቅ ነገር ነው። ትልቅ ጽፈት ቤት አላቸው እዚህ አዲስ አበባ ላይ። ማዕከሉ የሆነ ነው እዚህ አካባቢ ላይ ያለው ነገር እና እነዚህ ነገሮች በየፈርጃቸው ማለት ነው። ኢንፋክት እነዚህ አንዳንዱ ነገር ለምሳሌ የጸጥታ ተቋም ስናቋቁም ራሱን የቻለ ነገር አለው። የዩክሬንና የራሻ ጦርነት እየተስፋፋ ሄዱ ብዙ ነገሮችን እያመሰቃቀለ ነው። ስርዓት አልበኝነትን እየፈጠረ ነው። በአንዳንድ ሀገራት ስደቶች እየተስፋፉ ነው ያሉት። ኢኮኖሚውን በጣም አድቆታል። ያለምን ኢኮኖሚ በደቀቀ ቁጥር ለስርዓት አልበኝነት፣ ለሽብርተኝነት መስፋፋትና ለመሳሰሉ ነገሮች መንገድ ስለሚከፍት እንደ ሀገር መከላከያ ሰራዊት እንደሚኖር ሁላ ቀጣናዊ የሆነ በተለይ ወደ 6 ሀገራት ያሉበት ይመስለኛል። እንደዚህ አይነት ነገሮች አሉና በደንብ ሰፋ ተደርጎ ሊታይ የሚገባው ጉዳይ ነው ብየንም ማስበው። ግን ኢትዮጵያን በቀጥታ የሚመለከቱት ጉዳዮች በተለይ ይሄ በርበራ ወደብ ላይ ያጣነው ጉዳይ ቆም ብለን መነጋገር ያስፈልጋል። ምንድነው ለምንድነው እዚህ ድረስ ይሄድ ነው? ቅድም ያነሳነው የኢኮኖሚ ጉዳይና የኑሮ ውድነቱ ነገር አለ። ይሄ ሲጨመርበት ምንድነው የሚሆነው? ለወደብ የምናወጣው ነው ጫስቡት። እዛ ላይ በተለይ አሁን ባለው ደግሞ የዚህ ቢሮክራሲ ረጅም ጊዜ ተወስዶ የሚደረገው ነገር እሱ ያለበት ጉምሩክ አካባቢ ላይ ሰው ይቀጠር ምናምን ብለው ይላሉ እናቶች ያልከው ዳርዬ ቅድም፣ ከዚህ ከሙስና ጋር የተያዘ ነገር ነው። ይሄ ባለበት ሁኔታ የራሳችን የምንለው ወደብ እንኳን ሳይኖር የተወሰነ ፐርሰንት ያለ ይህንን በምናጣበት መንገድ እነ ሱዳን ደፍረው በዘፈቀደ ወደ 40 ኪሎ ሜትር ምናምን ተገብቶ ተንፈላሰው የሚኖሩበት የኢትዮጵያ መሬት ላይ ለአፍሪካም ለዓለምም የነጻነት ተምሳሌት የሆነች ሀገር በጣም ከባድ ነገር ነው። እንደው ከዚህ አኳያ ኢንፋክት ያነሳናቸው ነጥቦች በጣም ትልቅ ናቸው። ወደፊትም እንሄድባቸዋለን ብዬ አስባለሁ። እንደው ለመነሻ ቢሆኑ ብዬ ነው ዳርዬና እንግዲህ ውቤ፣ ሌላ ጉዳይ አለህ እና ሰዓትን አጣበህ ጥሪያችንን አክብረህ በመምጣትህ በአድማጮች ስም አመሰግናለሁ። እኔም ከልቤ አመሰግናለሁ። እስከ ፕሮግራማችን ፍጻሜም ድረስ አብራችሁ እንድትቆዩ ደግሞ ግብዣችን አክብሮታዊ ነው። ዳር ያው ቀደም ሲል ብዙ ሀሳቦችን አንስተናል። አድማጮችን በየመሃሉ እየገቡ ስለሆነ ወደ ዋናው ነጥባችን እንግባ። ቅድም ጽሁፍ ስታነብ ቀንድ ላይ ተቀመጠ ሰላም የለውም ምናምን እያልክ ነበረ። እንደ አፍሪካ ቀንድ ጉዳይ ትንሽ አሳሳቢ እየሆነ መጥቷል። ቀደም ብሸት ሶስት ነጋግቷል። ምንድን ነው ቀንድ? ቀንድ ምንድን ነው? ራሱ ቀንድ ነው። እኔ ላም ቀንድ በሬውን እኮ ቀንዱን ስታየው የሚዋጋበት ነው። የሚያዳምጥበት አይደለም ወይም የሚበላበት አይደለም። ቀንድ የሚወጋበት ነው፣ መከላከያ ሆኖ ማለት ነው። ስለዚህ ቀንድ ብሎ ሰላም የለም ነው ያለው አንድ የምስራቅ አፍሪካ ፖለቲካ አጥኚ። እኔ እጋራዋለሁ። ስታየው ውጥረት የሞላበት ቦታ ነው። ምናልባት እንደው ሶስተኛው ዓለም ጦርነት አንድ ጊዜ አንድ አሜሪካዊ ጋዜጠኛ አንዱን የጦርነት ጠበብት ይጠይቀውና ሶስተኛው ዓለም ጦርነት ይነሳል ወይ ብሎ ጠየቀው። ሶስተኛው ዓለም ጦርነት አይነሳም አሉ።
ከተነሳም ደግሞ በእነዚህ በሶስት ብዶች የተነሳ ነው የሚነሳው። የትኞቹ ናቸው? ከዛ የትኛው ነው በምንድን ነው የሚነሳው ሲለው መንግስቱ ኃይለ ማርያምን አለው አንዱ የሊቢያውን ጋዳፊ ናቸው የኢራቁን ሳዳም ሁሴን በእነዚህ ሶስት ብዶች የተነሳ እንግሊዝ ቀይ ባህር ዙሪያ ነው ይሄ ባህረ ሰላጤውንም ያካልላል ነው ያለው። ዛሬ ሶስቱም ይሉ ሶስተኛው ዓለም ጦርነት ማለት ተነሳ ማለት ሁለቱ ሞቷል መንግስቱ ኃይለ ማርያም ዚምባብዌ ላይ አሉ። ትክክል ያው እሳቸው ብዙ ነገር እያዩ ነው መሰለኝ በትንቢታቸው መሰረት። እና ምን ልልህ ፈልጌ ነው ምስራቅ አፍሪካ አካባቢ ያለው ሁኔታ ይሄ ጂኦፖለቲካ አቀማመጡ ራሱ ለሰላም በጣም ዋጋ የምትከፍልበት ብዙ የምትቸገርበት እንደሆነ ነው። ቅድም እንዳልነው በመስራቅ አፍሪካ አካባቢ 13 ሀገራት አሉ። እንግዲህ በቀይ ባህር አካባቢ የዓለማችን 10% የንግድ ዝውውር የሚፈጸምበት ይህ ቦታ ከሆነ ሁሉም ሀገሮች አይናቸውን ይጥሉበታል ብዬ አስባለሁ። እኛ አሜሪካን አካባቢ ያለ ባህር ላይ ሄደን ለመስፈር ምናምን አንፈልግም አንችልም። ግን እነዚህ ሁሉ ሀገራት መጥተው ቀይ ባህር ላይ የጦር ሰፈራቸውን የመሰረቱበት ለምን ይመስላል? እዚህ ጋር ሁሉም ጥቅም አላቸው ማለት ነው። ጥቅም የሌላቸው ሰዎች ወጪ ለማውጣት አይመጡም። ከፍተኛ የሆነ ዘመናዊ ጦር መሳሪያ ነው፣ በሚገባ የሰለጠነ ወታደር ነው። እንግዲህ በቦታው ላይ እንደውም ይህን ያህል ትኩረት ሳይሰጡት ቀርተው የነበሩት ሩሲያና ቻይናም አሁን ገብተዋል። ኢቨን ቱርክም አለች። አሁን በጅቡቲ ላይ ብቻ 11 ሀገራት የጦር ሰፈር አላቸው። ይሄ ምናልባትም በዓለማችን ብዙ የብዙ ሀገራትን ጦር በማስፈር ሚጢጢየዋ ጅቡቲ አንደኛ ናት ይመስለኛል። ይህን ያህል ጦር የሰፈረበት ሀገር ያለ አይመስለኝም። እና ይህን ስታስበው እዚህ ምስራቅ አፍሪካ ውስጥ ድህነታችንም ያለንበት ጂኦፖለቲካ አቀማመጣችንም ከቀኝ ገዢዎች ጋር በተያያዘ በአካባቢያችን በፈጠሯቸው ችግሮች የተነሳ እርስ በርስ እንዳንግባባ እንዳንለማ ያለን የጦር የተፈጥሮ ሀብቶች እንዳንጠቀም አድርገውናል ብዬ አስባለሁኝና ይሄ ዋነኛው የድህነታችን አንዱ ምክንያት የኛ ችግር ብቻ አይደለም አካባቢው ያደለን ነገር ነው ብዬ አስባለሁ። ሀያላኑን ፈረንሳይ፣ አሜሪካ፣ ጣሊያን፣ ጃፓን፣ ቻይና፣ ጀርመን፣ ስፔን፣ ቱርክ፣ ሩሲያ፣ ቻይና እንግዲህ እነዚህ ሁሉ የጦር ሰፈር አላቸው። እነዚህ ሁሉ ፍላጎት አላቸው። ምንድነው? እነዚህ ሁሉ አንድ ነገር ማድረግ አለባቸው እዚህ አካባቢ። እኛን ስለወጉን ብቻ አይደለም እዚህ ቦታ ምን ጨነቀው? እርስ በርስ ከተዋጉም ልንጨነቅ ነው። እርስ በርስ ፍላጎታቸውን የሆነ ነገር ለማስፈጸም የሆነ ነገር ቢያርጉና ባይስማሙ ለምሳሌ ወደ ጅቡቲ የሚገቡ ማንኛውም ምቃዎች አሜሪካን ትቆጣጣራለች ወይንም እንትን ትላለች እና የተወሰነ ነገር ሲደረግ አይደረግ። ለምሳሌ ኢትዮጵያ በጅቡቲ በኩል ነው ቃዎቿን የምታስገባው አይበለውና እኛ ማስገባት የምንፈልገው ትልልቅ ቃዎች በመርከብ ካሉ አሜሪካን ሳታቃና አስገባም ማለት ነው። ስለዚህ ሩሲያ ሳታቃና አስገባም ማለት ነው። እንግሊዝ ሳታቅ፣ ፈረንሳይ ሳታቅ፣ ስፔን ሳታቃና አስገባም ማለት ነውና ምናስገባም ከሆነ አቅም አላቸው፣ ጉልበት አላቸው፣ ገንዘብ አላቸው፣ ተንኮልም አላቸው ከሰይጣን ይባሰ። ስለዚህ በእነዚህ ምክንያቶች አካባቢው ላይ ተጽዕኖ ሊፈጥሩ ይችላሉ። እና ይህን ነገር በምትመለከትበት ጊዜ የአፍሪካ ቀንድ ምጥ ላይ ያለ ነው። እንዲሁ ዝም ብለህ አሁን አፍሪካ ቀንድ ላይ ያሉትን ሀገራት እንኳን ስትመለከት ኤርትራ ነው ተዳት፣ ጅቡቲ፣ ሱዳንን፣ ደቡብ ሱዳንን፣ ሶማሊያን፣ ኬንያን። ምናልባት ኬንያ ከቀይ ባህር ትንሽ ራቅ ያለች በመሆኗ ማለት ከዚህ ከአፍሪካ ቀንድ ትንሽ ራቅ ያለች በመሆኗ የእሷ ለስለስ ሊል ይችላል። ግን ተወደደም ተጠላም ድንበር ተጋሪ ስለሆነች ትኩሳቱ እሷንም ማግኘቱ አይቀርም። በዛ ላይ ደግሞ እሷም ፍላጎት አላት። እሷም ፍላጎት አለኝ ብላ አንዳንድ ነገር ማድረግ ትፈልጋለች። ለምሳሌ በኢትዮጵያ ጉዳይ ላይ የአፍሪካ ህብረትን መውሰድ ትፈልጋለች። በግልጽ በቃ የአፍሪካ ህብረትን አዲስ አበባ ከሚሆን ይልቅ ናይሮቢ ላይ እንዲሆን ትፈልጋለች። ለዚህ ደግሞ እንሰጥሻለን ያሏትና ቃል የገቡላትና አሜሪካን አሉ። እኔ የአፍሪካ ህብረትንና አሜሪካ እንዴት እንደሚሰጧት ባላቅም ኢትዮጵያ ይህን ነገር ማድረግ ማትችል ከሆነ አንቺ ታደርጊያለሽ ነው። ምናልባት ባለፈው እዚህ አዲስ አበባ ላይ ተከናውኖ የነበረውን የአፍሪካ ህብረት ጉባኤን እንዳይደረግ ያልተደረገ ነገር አልነበረም ያኔ
መልካም የምንላቸው ለኢትዮጵያ ጥሩ ነገር ያስባሉ የምንላቸው አፍሪካውያን ባደረጉት ጥረትም በእኛም ጥረትም የአፍሪካ ህብረት ስብሰባ እዚህ አዲስ አበባ ላይ ተከናወነ። ያን እንግዲህ የአፍሪካ ህብረት ስብሰባ እዚህ ሲከናወን አይከናወንም የሚል ግምት ስለነበራቸው ለኬንያ ለመስጠት ነበር ሐሳባቸውና ኢትዮጵያ ሰላም አይደለችም ተነግ አዲስ አበባ ለመሄድ እየገሰገሰ ነው ጦርነቱ በእንደዚህ አይነት ሁኔታ ከሆነ አዲስ አበባ ልትያዝ ነው እና አሜሪካን እዚህ ጩኸታቸውን በደንብ አቀለጡት። እኔ እዚህ አዲስ አበባ ህዝብ ምንም በማያውቀው ሁኔታ ተከባሃል አምባሳደሮች ለሎቻችሁም ለቃችሁ ውጡ ብለው ሲጮሁ ነበር። ገንዘብ የሌላችሁም የትራንስፖርትኛን ከፍላለን በብድር መልክ ውጡ ብለው ከ11 ጊዜ በላይ ነው ለኛ ለራሱ በሚገርም ሁኔታ እኔ አሜሪካንን ሀገር ሳትሆን የሆነ የሰፈር ጎረምሳ አድርጌ ነበር የገመትኳት በዛ ስራው ምክንያቱም እኛ አዲስ አበባ ውስጥ ነን ያለነው አዲስ አበባ ዙሪያ ያለውን ነገር እናቃለን ኦነግ በዚህ በኩል ምናምን በዚህ በኩል ተነግ ያጣደፏቸው ነው ማhallም ረብሻ አለ የተለያየ የፖለቲካ ቡድኖችም ማhall ሀገር አዲስ አበባን ያመስዋት ነው። ስለዚህ አዲስ አበባ ፍጹም ሰላም አይደለችም ከተወሰነ ቀን በኋላ የአራት ኪሎ መንግስት ይወርዳል አይነት ስሜት ፈጥረው የአፍሪካ ህብረት ስብሰባ አዲስ አበባ ላይ እንዳይከናወን ለማድረግ የጣሩበት ዋንኛ ምክንያት ኢትዮጵያን እጇን ለመጠምዘዝ በሚያመቻቸው መንገድ ቀድም ያነሳነው ነገር አለ ምናልባት ኢትዮጵያ ከሌሎች ሀገራት የምትለይባቸው የተወሰኑ ነገሮች ረጅም ዘመን ያስቆጠረ ባህል ትውፊት ታሪክ ያላት ሀገር መሆኗ ነው። በሌላ በኩል ደግሞ በቅኝ ግዛት ተገዝታ አለማወቋ ነው። እነዚህ ሁለት ነገሮች አይናቸውን እንዲጥሉባት አርጓታል። በዛ ላይ ደግሞ እነዚህ የብዙና የረጅም ዘመን ታሪክ ባለቤት መሆናችንና ለነጻነታችን ቀናይ መሆናችንን በቅኝ ግዛት ያለ መገዛታችን እንዲያስፈራቸው ሆኗል። ስለዚህ ከኛ ኃይልም ከኛ ጉልበትም የሚያመልጥ የለም አይነት ስሜትን በመላው ዓለም ላይ ለመፍጠርም ኢትዮጵያ የምትባል ሀገር ልክ እንደ ዩጎዝላቪያ መበታተን አለባት ብለው ነው ያሰቡት። እና እነዚህ ነገሮች ስትመለከት እዚህ ምስራቅ አፍሪካ ቀንድ ላይ ሁሉም ሀገር ያለበትን ችግር ስትመለከት ለምሳሌ ኤርትራ ከኢትዮጵያ ጋራ ከኢትዮጵያ ተገንጥላ ነው ሄደችው አሁንም ያልተፈቱ ነገሮች አሉ። ምናልባት በትግራይ በኩል የባድመ ጉዳይ አለ። እኔ ትግራይን እንደሌላ ሀገር አድርጌ አላይም ኢትዮጵያን አስብዬ ነው የማስበውና ከኤርትራ ጋራ በድንበር የምንጋራቸው ቦታዎች በአግባቡ ተሰምረው ኢንተርናሽናል ማቀፍ የሆኑ ቦርደሮች መከበር አለባቸው የሚል እምነት አለኝ። እና በእነዚህ ምክንያቶች ከኤርትራ ጋርም ነገ የሚሆነው ፖለቲክስ ነገ የሚሆነው ነገር አናቅም። ትናንትና በህወሓት ዘመን እኮ በዓለም ታሪክ ታይቶ በማይታወቅ ሁኔታ በተወሰኑ ጥቂት ወራት ጦርነት ውስጥ 70,000-80,000 ሰው ነው እንደ ቅጠል እንዲረግፍ ያደረግ ነው። እና ያ ጦርነት ቀላል ጦርነት አይደለም ብዙ ሰው ያለቀበት ምናልባትም በዚህ በ21ኛው ክፍለ ዘመን መፈጸም የማይገባው ዘግናኝ ልቂት ነው የተፈጠረውና እንደዚህ አይነት ሁኔታ ነገር ላይፈጠር የሚችልባቸው ምክንያቶች ላይኖሩ ይችላሉ። ሌላው ከሱዳን ጋር ያለን ረጅም ድንበር ነው ያለን ወደ 1600 ኪሎ ሜትር ማለት ብዙ ነው። ይህንን ድንበር አልተሰመረም እስካሁንም በተለይም ለም በሆኑት አካባቢዎች ላይ ያሉት የኢትዮጵያ ድንበር የኢትዮጵያና የሱዳን ድንበር ሁኔታ አሁንም አወዛጋቢ ናቸው። እና አሁን ራሱ አሁን ባለው ሁኔታ የኢትዮጵያ መንግስት ሁኔታዎች ስላልተመቹት እና አንዳንድ ነገሮች እስኪያስተካክል ካልሆነ በስተቀር የሰሜኑ ችግር ከፈታ በኋላ ወደ ሱዳን መዞሩ እንደማይቀር እነሱም ያውቃሉ። ለዚህ ነው ጩኸት የሚያበዙት። 40 ኪሎ ሜትር ያህል ገብተው የሰው ድንበር ይዘው ቁጭ ብለዋል። እስከነ ጭራሹ ማሁን ሰሞኑን እንደምንሰማው ጎግል ላይ ራሱ መስመሩ አሁንም ከኢትዮጵያ መሬት እንደምትፈልግ ነው ሱዳን የሚያሳየን። እሱን ጊዜ የሚፈታው ጉዳይ ይሆናል። እኛው ከሱዳን ጋር ችግር አለብን ማለት ነው። ከዛ ባሻገር ሱዳን ደግሞ የግብጽ ሎሌ ከመሆኑ አኳያ የግብጽ ጉዳዮችን ለማስፈጸም ተደርጋቸው ጥረቶች ከህዳሴው ግድብ ጋራ በተያያዘ ከግብጽ ጋራ የገባንባቸውን እንካሰላንቲያዎች በሱዳን በኩል ነው በትሩ ሊሰነዘር የሚችለው። በዚህ በኩልም ሱዳን አደጋ አላት ብለን ስለምናስብ እሱም የአፍሪካ ቀንዱ አንዱ ችግር ነው ብዬ አስባለሁ። በሌላ በኩል ደቡብ ሱዳን አሁንም አዲስ ሀገር ናት። ነገ ምን እንደሚሆን አናቅም።
የደቡብ ሱዳን ነጻ መውጣትና ራሳቸውን በራሳቸው እንዲያስተዳድሩ ለማድረግ ያደረጉትን ትግል ኢትዮጵያ በሚገባ አግዛለች ባለውለታናት። ኢትዮጵያ ባትረዳት ደቡብ ሱዳን እንደ ሀገር ልትቆም አትችልም ነበር። ልክ ኤርትራ ከኢትዮጵያ ተገንጥላ ሀገር እንድትሆን ሱዳን እንደረዳችው ሁሉ እኛም አግዛናታል ደቡብ ሱዳንን በያስባለው እኔ ይሄ እንደ ኢትዮጵያ መንግስት ወኛል ነው ማውሩ እና እንደ ኢትዮጵያ ይወኝ እንደ ግለሰብ ወኛል ነው ማውራው። ስለዚህ ምክንያቱም ያኔ የነጻነቱ እንቅስቃሴ በተደረገበት ደቡብ ሱዳን ወታደሮች በመንግስቱ ኃይለ ማርያም ወቅት ኢትዮጵያ ውስጥ ገብተው ጋምቤላ አካባቢ ሲሰለጥኑ አንድ ጊዜ ይሄን አጋጣሚ የማየት እድሉ ማጋጥሞኝ ነበር እና የተወሰኑ ሰዎችን አሰልጥነው አስገብተዋል። ስለዚህ ደቡብ ሱዳን ነጻ በመውጣቷ ጉዳይ ላይ ኢትዮጵያ እጅ አለበት። ግን ከደቡብ ሱዳን ጋር ደግሞ ምንጋራቸው በጣም ብዙ ነገሮች አሉ። እንደ ሀገር ስትሆን ደግሞ ላግባቡን የሚችሉ ደቡብ ሱዳን ያሉ ሰዎች ኢትዮጵያ ውስጥ ገብተው እንደፈለጉ የሆነው ይወጣሉ። አሁን በዚህ በህዳሴው ግድብ ዙሪያ ላይ ያሉ እንቅስቃሴዎች በአብዛኛው ከደቡብ ሱዳን እየገቡ ችግር የሚፈጥሩ የነጻነት ተዋጊዎች ነን የሚሉ አካሎች አሉ። እነዚህ የደቡብ ሱዳን መንግስት ቢጠነክር ያቆማቸዋል ብዬ አስባለሁ። ግን አካባቢው ወጣገባ ከመሆኑም በጣም ደን ከመሆኑም ሪሞተስት ከመሆኑም አኳያ አካባቢውን በቀላሉ ለመቆጣጠርና ያንዳንዱን ነገር ኮርኔት አርጎ በቁጥጥር ስር ለማድረግ ትንሽ ሁኔታዎች የሚከብዱ ስለሆነ ነው። ግን በኢትዮጵያ መንግስት ቁጥጥር ስር ነው ያለው ሱም ኤሪያ ላይ። ግን አሁንም የሚሆነው ነገር አይታወቅም ነገ ብለን እናስባለን። በሶማሊያ በኩል ያለው በጣም ትልቅ ችግር ነው። አሁንም የሶማሊያ ችግር በጣም ረጅም ጊዜ ነው። ሶማሊያ ነጻነቷን ካገኘችበት ጊዜ ጀምሮ ቀኝ ገዢዎቹ ተክለው የሄዱት ነው። ያን እንግዲህ ምናልባት ታስተውስ ይሆናል ሐሽም የኦጋዴን ሶማሌ የኢትዮጵያ ሶማሌ ብለው እንደዚህ የከፋፈሏቸው እንትኖች አሉና እስካሁንም ድረስ ባለ አምስት ኮከብ ስሜቷ ውስጥ ያለው ሶማሊያ ከኢትዮጵያ የምትፈልጋቸው እንትኖች አሉ። በዛ ላይ ደግሞ በሶማሊያ ውስጥ የሚፈጠሩ ማንኛውም ነገሮች ኢትዮጵያ ውስጥ ችግር ይፈጥራሉ ብዬ አስባለሁና እነዚህ ነገሮችን ስናያቸው ሶማሊያ የኢትዮጵያ ሶማሌዎች አሉ፣ የሶማሌ እነዛኛዎቹ ሶማሌዎች አሉ። ሁለቱ በዘር አንድ የሆኑበት አካባቢ አለ። አሁን እዚህ ጋምቤላም አካባቢ፣ ቤኒሻንጉልም አካባቢ፣ ሱዳንም አካባቢ፣ ኤርትራም አካባቢ፣ አፋሮችም ብንወስድ ኢቨን ጅቡቲም አካባቢ ከኢትዮጵያ ጋር በጎሳ የሚዛመዱ ለሁለታችንም ቦታ አሁን ለምሳሌ አፋሮች ጅቡቲም አሉ እዛም አሉ። አድማጭ አለ መሰለኝ። ሃሎ ሃሎ፣ አሰላሙ አለይኩም። ዳር ወአለይኩም ሰላም ወራህመቱላህ። ዳተማ ሶሪ አለ። ደህና ናችሁ? ሰላም ነው ተይ። ደህና አልሐምዱሊላህ። እንግዶችንም ጋዜጠኛውንም እኛንም ጋዜጠኛ አርጋችሁናል። እናንተ ብቻ አይደላችሁም። مرحبا ተቋርጧል። ሄሎ ተመልሰው ከገቡ ምናልባት እናስተናግዳቸውን አናታችንን። እና የሶማሊያ ጉዳይ ከባድ ነው። በቀላሉ እንትን የሚል አይደለም። ምክንያቱም ኢትዮጵያን በጥንቃቄ ነው የምትይዘው። የሶማሊያ ጉዳይ ለእኛ ብቻ አይደለም፣ ለትላልቅ አገሮችም በጣም ያስቸገረ ጉዳይ ነው። አልሸባብ እዛ አካባቢ እያከናወነ ያለው ተግባር ከኢትዮጵያ ጋርም የተያያዘ ነው። ስለዚህ ኢትዮጵያ በከፍተኛ ጥንቃቄ ነው የሶማሊያን ጉዳይ የምትይዘው። ለዚህም ነበር እንግዲህ አሁን ደግሞ ወደ ስልጣን የመጡት ሐሰን ሼህ መሐመድ የአሜሪካን ጉዳይ ያስፈጽማሉ ብለን ነው የሚታሰበው። ስልካለን ተመልሰዋል ማለት ነው። ሄሎ ሄሎ፣ ሰላም አለይኩም ብያለሁ። ወአለይኩም ሰላም። እንዴት ናችሁ? አልሐምዱሊላህ ደህና። አልሐምዱሊላህ እንግዲህ የዛሬው ሐሳብ ደግሞ ሁሉንም የሚያካተተ ነው። አስተያየት ለመስጠት ፈልጌ ነው። ይቀጥሉ። አስተያየቱ ምንድን ነው? መጀመሪያ የአገር መልክ በአገር መልክ ብሎ ሲያቀርብ ዳር ሰማ የሰጠሁት ሐሳብ ነበረ፣ ያስታውሳል እሱ ብዬ ገምታለሁ። እነኚህ ሰዎች አሁን ጦርነቱ የምንለው እነሱ በገዙበት ዘመን ሁሉ ጦርነትና መገንጠል ላይ ነበሩ። ለእኛ ነው አዲስ ሆኖ የሚያንጫጫል። ምክንያቱም አባይን ወስደው ጥግ ሱዳን ስር ሲሰሩ ምክንያት አላቸው።
የሆነ ነገር ተጠግተው ሲሰሩ የሆነ ጉዳይ አላቸው። እንዴት እንደተሰፈረ ቀደም ሲልኛ በደርግ ጊዜም ስለነበር እናውቀዋለን ሁኔታውን። ስለዚህ አሁንም የነሱ ድርድር ፋታ መውሰድ ጦርነቱ አለቀ ብለን እኛ ስንደሰት እኮ እነሱ ገብተው ተደራይተው ተጠናክረው ነው ተመልሰው የመጡት እንጂ እንደኛ ወደ ልማት አልገቡም። አሁንም ክረምትን ጠብቆ የሚመጣው ነገር ገበሬውም እንዳያርስ፣ ሰራተኛውም እንዳይሰራ፣ ተማሪውም ተረጋግቶ እንዳያርስ ስለሆነ የእነሱን ነገር በሚፈታው አላህ ይፍታው ብለን እንተዋለን። በሌላ ጉዳይ ግን አንድ መሆን እንዴት እንደሚጠቅም በቀደም ለታ በግብጽና በኢትዮጵያ ኳስ ጨዋታ ላይ አይተናል። 11 ተጫዋች አንድ ሆኖ ድል አርጓል። እኛ ግን አንድ ካልሆን አሁንም ብዙ ነገር ይጠብቀናል። ዛሬ ቅድም ያላችሁት ነገር አለ፣ የበደር ፕሮግራም ነበረ፣ ያ ሁሉ ነገር ተዘበራረቀ። ያ የመጣው ከምንድን ነው? ከእኛ አንድ አለመሆን ነው። ከእኛ አንድ ሆኖ ለሀገር ያለ መስራት ነው። እቺ ሀገር ከሌለች ተከፋፍለንም ተሰነጣጥቀንም መኖር አንችልም። የምንኖረው ኢትዮጵያ ስትኖር ብቻ ነው። እስላሙም ክርስቲያኑም ዋቄ ፈታውም ሌላውም እምነት አማኝ አገር ስትኖር ነው አምኖ የሚኖረው። መጀመሪያ የኢትዮጵያን በሁለት እግር መቆም ማረጋገጥ መቻል አለበት አንድ ሰው። ስለዚህ ይሄንን አላህ ይፍታው፣ የነሱንም አላህ ይፍታው እያልናንተውም እንታገላለን እስከ መጨረሻው። ሁሉም በያለበት በኢኮኖሚውም በልማቱም በፖለቲካውም እየተከራከረ ወደ መፍትሄ ይመጣል። እንደገና ደግሞ አንዳንድ አድማጮች ድርድር ድርድር ብለዋል። ድርድሩን ኢትዮጵያን የማይነካ ሀገራችንን የማይገነጣጥል ከሆነ የማይደራደር ኃይል አለ ብዬ አልገምትም። መንግስት ባይደራደርም እንደ ህዝብ ለህዝብ ሊደራደር ይችላል። ገንጥሎ ኢትዮጵያን የሚያኖራትን ነገር ግን ማንም ሰው እንኳን ጠቅላይ ሚኒስቴር ብቻውን ወይ ምክትል ብቻ ሳይሆን አገር በሙሉ የማይስማማበትን ነገር አንስማማበትም። ስለዚህ ይሄን መረዳት አለብን። ሌላው የኑሮ ውድነቱን ጉዳይ እንደው የምናወራውና የምንሰራው የተለያየ ሆነብን። በንግድና ኢንዱስትሪ ትሄዳለህ፣ በከንቲባ ጽህፈት ቤት ትሄዳለህ፣ ሁሉ ነገር አለ ነው የሚባለው እንጂ መሬት ላይ ያየነው ነገር የለም። ከቀን ወደ ቀን እየጨመረ ነው ሁሉ ነገር። ስለዚህ እኛ አሁንም ህዝቡ እንደ እኔ እንደ አንድ ኢትዮጵያዊ ዜጋ ሳወራ እኔ አሁን የኑሮ ውድነቱም አይደለም የሚያሳስበኝ፣ የዘይቱ የውሃው መወደድ አይደለም። ውሃ መተው እንችላለን፣ ምንም ማለት አይደለም። እንቁላል ባልበላ መኖር እችላለሁ ሽምብራን በልቼ። ስለዚህ ስለ ሀገራችን አንድነትና ስለ ሀገራችን ሰላም አገር በሁለት እግር ስትሄድ ነው መነገድ ማትረፍ የሚቻለው። እዚህ ላይ እንጠንክር ነው የምለው። በጣም አመሰግናለሁ። እናመሰግናለን። ይሄ የሰላም ጉዳይ ከተነሳ ምናልባት የህወሓት ክረምትን ጠብቆ ጦርነት ለመፍጠር የመዘጋጀቱን ነገር ስናስበው አሁንም አንዳንድ ኮሽታዎች እየተሰሙ ነው። እዚህ አሁን ለምሳሌ ሰሞኑን እዛ ያለ ሰው በስልክ አግኝቶኝ የነገረኝ ነገር ነበር። እዚህ ሰሜን ወሎ ወረዳዎች አካባቢ የህወሓት ሰዎች ሰርገው እየገቡ የሚሊሺያና የመከላከያ ሰራዊት ቤተሰቦችን እያፈኑ ስር ጀምረዋል። በአንድ ሰው እስከ 150 ሺህ እስከ 180 ሺህ ብር ድረስ መጠየቅ ጀምረዋል። ይዘው ሄደው እዛ በማስገባት እንደገና ደግሞ በዚህ በቆቦ በኩል ግዳን ወረዳ 033 አካባቢና 022 ወትወት የሚባል ቀበሌ አካባቢም አንዳንድ ኮሽታዎች እየተሰሙ ነው። ምናልባት እነዚህ ነገሮች እንግዲህ ህወሓት በክረምቱን ጠብቆ ጦርነት ያደርጋል የሚሉትን ሀሳቦች ወደ መሬት የሚያወርዱ ነገሮች እየታዩ ነው። በመከላከያ በኩል በቂ ዝግጅት ያለ ይመስለኛል። የተለመዱት አውሮፓውያን ደግሞ መጫዋቸውን አሁን ሰሞኑን ከፍ አድርገውታል። ይሄ እንግዲህ በህወሓት በኩል የተደረገ አንድ ነገር አለ። ኢትዮጵያ የሆነ ነገር ስታደርግ ሰብአዊ መብት ተደፈረ ምናምን ተብሎ አሁን ይሄ የወልቃይት ጉዳይ ራሱ እስከዛሬ ድረስ ምዕራባውያን አንዳቸውም እንግዲህ ኢትዮጵያ እንደ ሀገር ኢትዮጵያ ናት፣ አሁንም ትግራይ የሚባል ሀገር የለም። ስለዚህ ኢትዮጵያ የምትባል ሀገር በካርታዋ ላይ የሰፈሩት ስሞች የእሷ ናቸው። ምዕራብ ትግራይ የሚባል ነገር የለም ካርታችን ላይ። አሁንም ዝም ብለው ምዕራብ ትግራይ የሚሉት ነገር አለ። ወልቃይትም ማለታቸው እያለማመዱን ነው እና ወልቃይት አካባቢ ሚሊሻው እንዲወጣ ተደርጎ ሙሉ በሙሉ ኢትዮጵያ ሰራዊት እንዲሰፍር፣ የመከላከያ ሰራዊት እንዲሰፍር ተደርጓል። ይሄ የተደረገበት ምክንያት ስላለ ነው። ኢትዮጵያ ሰራዊት ነው የሰፈረው። እንግዲህ ከሶማሊያ ምርጫ ጋር በተያዘ አይ ይህንን ነገር ላጥራውና ልሂድ ብዬ ነው። ይሄና የህወሓት የትንኮሳ እንትን እንደቀጠለ መሆኑን ነው እና ይሄ ድርድር የሚባለው ነገር በእንደዚህ አይነት ሁኔታ ምናልባት እንግዲህ ጩኸቱን ለማናር እነሱ የጀመሯቸው አንዳንድ ትንኮሳዎች የመኖራቸውን ያህል አድማጭ አለን። አሎ አሎ። አቤት። ጤና ይስጥልን። ጤና ይስጥልን። እንዴት አረፈዳችሁ? ሰላም ነው።
አለን አልহামዱሊላ ጆጆነች ያጀታል ይዘውዬ ዶዶና ሲልሰማሽ ወር አማናት ሰላም ነው አለን አልহামዱሊላ ከኔ በፊት የገቡት እናት አድማጭ በጣም ጎበዝ ናቸው እነት ምን የሚሰጡት በዚህ አጋጣሚ አድናቂያቸው ነኝና አዎ አላህ ያቆያቸው አዎ የሚሰጡት አስተያየት ማሻአላ ነው እይታቸው ምናምን በቃ ወይዘሮ ብዙ ወርቅን ብናጣፋቸው ተተክተዋል ኦኬ አዎ እኔ ሐሳብ እንደውም ለይሳቸው ሐሳብ ነው ሼር ማድረግ ነው ሰዓት የኑሮ ውድነቱ ላይ ስትመጣ የኑሮ ውድነት አይደለም እንደውም ያሳስበው የሀገር የኛ አንድነት ነው ያሳስበን ያለው እኔ በበኩሌም ያሳስበኝ እሱ ምን አለ መሰለከኛ ዘይት 1000 ብር ቢገባ ዘይት ብቻ እኮ አይደለም አሁን እኔ ሱቅ ላይ ማለት ነው ሱቅ አለኝ ሸቀጥ ቤት ማለት ነው በቃ ለመሸጥ ራሱ በቃ አምጥተው ራሱ ለመሸጥ ለህዝቡ ለመናገር ራሱ ዋጋ በቃ ምን ያሳስባል ይሁን በቃ ሸም የሚይዝ ነገር አለ አይደለ እንደዛ ነው ግን ይረዳህም ሰው አለ ማይረዳህም ሰው አለ እሄ ከላይ እስከታች ነው በደንብ መሰራት ያለበት በሸማቾቹም በአከፋፋዮቹም በአስመጪዎቹም ሁሉም ለመጀመሪያ ከላይ ያለው ለይ ነው መንግስት በደንብ ጠንክሮ መስራት ያለበት ግን ያሁን እንደተባለው ሀገር መጥፎ ሁኔታ ላይ ያለች ደግሞ ስለ ኑሮ ውድነቱ ብዙ ማልቀስ እኔ ተገቢ ነው አልልም ያለህን ነገር አጣክተ መኖር ነው አላህ የከፈታትን እርስ ከመጀመሪያ ጉሩሩ ሳይዘጋ ያድርብ ነው ያስተካክልልኝ አሜን አሜን አዎ ያው ማንንም ኑሮ ሳይደ ወለ አድርም ግን የኛ ህዝብ ደግሞ በብዛት ኑሮ ድነት ላይ ነው የሚያለቅሰው የሀገር አንድነት ይልክ እንደዚህ ብናለቅስ ሁላችንም አንድ ነው መሆን ያለብን ልክ እንደ ኑሮ ውድነቱ ላይ ማንነታችን ላይ አንድነታችን ላይ በደንብ ጠንክረን መስራት አለብን መከፋፈል የለብንም መከፋፈል የለብንም እና በጣም ተደራይተው ከነዛው ከአሁን ከጁንታው ይልቅ በጣም ጠንክረው የሚሰሩም ሌላም አሉ ማንነታቸውን ደብቀው ገባህ አይደል እና እኔ በራሴ አሁን በጣም እጣላለሁ አንዳንድ ጊዜ ማለት ነው መስማት አልፈልግም በቃ ነው ምላቸው ገባህ አይደል ምን መጣ ምን እንትና ሌሉሃል እኔ በጣም ብዙ በዶክተር አብይ አህመድ ከ2010 ወደዚህ ብዙ ለውጦች አይቻለሁ ማነው ጠቅላይ ሚኒስቴር እናቶችን ቤት አፍርሶ የሚሰራው ማነው ጠቅላይ ሚኒስቴር ዝቅ ብሎ የተቸገሩትን የሚያይ ብዙ ነገር አይቻለሁ ግን ብዙ ደግሞ ፈተና ደረሰበት አላህ ይርዳው ነው ምለው ምንም ነገር አይደለም መቼ ሳንታ የሆነ ቦታ ላይ እኮ እኛን አካባቢያችን ላይ እኛ አካባቢ ላይ የሆነ አደጋ ደርሶ ሰው ከሞተ በኋላ መከላከያ ይደርሳል መከላከያ በየቤቱ በየጓዳት እኮ ሊሆን አይችልም መከላከያ የውጪ ግብጽን ይጣብቀልን ወይስ በየአካባቢያችን ላይ ያለው ነገር ይጣብቀልን እኛ አንድነታችንን ሆነን ግብጽን ሱዳንን እና አሜሪካን ሌሎችን ነው መዋጋት ያለብን አንድ መሆን ያለብን የሚለውን እላለሁኝ በተረፈ ግን በጣም በቃ የሚያሰጋ ነገር ነው ኢንሻአላ አንሰጋም ጎበዞች ነን ዱአ አለን ሁሉንም በዱአ በጸሎት እናሸንፋቸዋለን ኢንሻአላ ሁሌም አሸናፊዎች ነን ብዙ ሰዓታችን አልወሰድባቸው ብዙ አድማጭ ስለሚጠብቃቸው እናመሰግናለን ነጆጆ ከቃልቲ ምናልባት ዳርሴ ያው የኑሮዱነቱን እኛ ስናነሳም ለኑሮዱቱ ምክንያት ምንድነው የሚለው እንዲነሳ ፈልገ ነው ለዚህ ሁሉ የሰላም እጦት ያሉ የኛ አንድ አለመሆን ምናም ተብሎ ባድማጮች እየተነሱ ያሉ ሐሳቦች ናቸው ምክንያቱና ያንን ለማንሳት ፈልገ ነው ይሄንን ያልነው ወደ ሐሳቡን እንመለስና አንተው አድማጮች እየገቡ ስለሆነ ያው እንግዲህ የሶማሊያ ጉዳይ ላይ ነው አሁን አድማጭ ገባል ሄሎ ሄሎ አቤት ማለም በልከት ሰላም ዲነስልኝ አብሮ ይስተዳ ለኛ ከቃልቲ አቤት ነጃ ከቃሊት ነጃ ከቃሊት እሺ ወንሮ ድነት ዙሪያ ሐሳብ ልሰጥ ነበር እሺ አጠራርከው እሺ ካለሳት አቋያ አሁን ሐሳብ የሚጠጡ ሰውዬ በጣም አመሰግናቸዋለሁ አድናቂያቸው ነኝ እሺ ብሩ ሐሳቦችን እያነሱ ነው እና አሁን ኑሮ ድነቱ ሰው ዘይት ምናምን ላይ የበለጠው አሁን ከስርስር ያሉ እቃዎች በጣም እየናሩ ነው። ያንን ደግሞ መንግስት ከላይ ያሉትን አከፋፋዮች መስነችን ስለጫነ እንፈጥ ለተኛ ደግሞ ዋና አሁን ህዝቡ ለተኛ ደግሞ ህዝቡ የሚፈልገው በአንድነት ያለዛኔ እነዚህ ጁንታዎችን በአንድነት ተነሳስቶ አገራት በቃ አንድነት ፈጥሮ
በሚያሸንፍበት በመሀል ላይ ያለ መስተጓጎል ሊቆም አልቻለም። አሁንም ደግሞ መንግስት እዚህ ላይ ድርድር የሚለውን ድርድሩ ከማን ጋር ነው? እነዚህ ሰዎች እስከ መቼ ነው ድርድር ሲባል የሚኖረው? ከማን ጋር እነዚህ ሰዎች አሁን ድርድር ያውቃሉ? ሽብርና ያውቃሉ? ስለዚህ መንግስት መጠንከር አለበት። ለህዝቡን አንድ ነገር መፍጠር አለበት። እነዚህ ሰዎች ላይ ያለ የሚችለው ነገር አንድ ላይ አንድ ነገር ላይ መቆም አለበት። እስከ መቼ ነው ድርድር ሲባል የሚኖረው? ጥሩ። ስለዚህ በርቱ። መንግስት እዚህ ላይ ሀሳብ ቢሰጥበት ቀርቦ ጥሩ ነው። እናመሰግናለን። እኛ ዳሪ ወደ ዋናው ርዕሳችን ይህን ጠቅለል ላድርገው። እንግዲህ መነሻችንም የሶማሊያ ጉዳይ ነበረ፣ የሶማሊያ ላይ ነበረ ትኩረታችን። ያው በመሀል ለመረጃ ያህል ያነሳናቸው ነጥቦች ግዘፍ ነስተው ብዙ ሰው ሀሳባቸውን ወደዛ ይወስዱ በድርድሩ ላይ ና በዚህ በኑሮ ውድነቱ ላይ ነው አብዛኛው ጊዜያችንን እንትን ያል ነው ተዘጋጅተን የነበረው በዚሁ በ አፍሪካ ቀንድ ጉዳይ ላይ በተለይም የሶማሊያን ጉዳይ ነበረ ማንሳት ይፈልግ ነው። ያው እንግዲህ ሰዓት የለም፣ ሌላ ቀን እንደዚሁ አንድ ኤክስፐርት ጋብዘን በዚህ ጉዳይ ላይ እንደምናወራ ለአድማጮቻችን ቃል ገባለሁ። ያው እንግዲህ የሶማሊያ ጉዳይ ከባድ ነው። አሁን ምናልባትም የቀንዱን የአፍሪካ ቀንድን የፖለቲካ ሁኔታ የሚቀይር ነገር እየታየ ነው። ባለፈው 15 ቀን በነበረን ፕሮግራም ላይ እንደገለጽኩት በዚህ በአፍሪካ ቀንድ አካባቢ የአፍሪካ ቀንድን ቀጠናዊ የትብብር ኢትዮጵያ፣ ሶማሊያና ኤርትራ ጎንደር ላይ ባደረጉት ስምምነት ጀምረው ነበር። ይሄ ያስደነገጣቸው ምዕራባውያን በአስቸኳይ በሳውዲ የሚመራ ጅቡቲንና ሱዳንን ያቀፈ የቀይ ባህር ምናምን የሚል አንድ ነገር አቋቁመው ነበር። ከዛ ባሻገር ይሄኛውን አፍርሶ ያኛውን ለማምጣት አይነት እንቅስቃሴ ነበር። እንግዲህ ፎርማጁን ለማውረድ በምርጫው ላይ አሜሪካን በበቂ ሁኔታ ስራ ስለሰራች ሻሰን መሐመድ ወደ ምርጫውን አሸንፎ ሊመጡ ችለዋል። ነገም ሌላ ቀን ነው። እንግዲህ ፖለቲካ የመስጠትና የመቀበል ጉዳይ ነው። ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በሶማሊያው ፕሬዚዳንት በዓለ ሲመት ላይ ለመገኘት ሄደው በተለይም ጠንከር አድርገው ከጅቡቲና ከሶማሊያው ፕሬዚዳንት ጋር ተነጋግረው ነው የመጡት። እንግዲህ ምን ተነጋገሩ፣ በምን ላይ ምን አቋም ያዙ የሚለውን ያደርን የምናውቀው ነገር ቢሆንም እንደዚህ አይነት ግንኙነቶች መጀመራቸው ቅድም በመግቢያ ጽሁፌ ላይ ሻሰን ከጎረቤቶቻቸው ጋር የመጀመሪያ ቅድማ እንደሚሰጡ ተስማምተው ለመኖር ከጎረቤታችንና ከዓለም ጋር ተባብሬ ሶማሊያን ለማሳደግ እሰራለሁ ነው ያሉት። እንግዲህ ያርግላቸው። ግን አሁን ያሉት ነገሮች በተለይ በዚህ በበርበራ ወደብ ከዚህ በፊት እንደገና ደግሞ ከኢትዮጵያ ጋር አድርገውት የነበረውን የንግድ ስምምነት የጣሰም አንድ ነገር ፈጽመዋል። እንግዲህ ቀስ እያል ሁኔታዎችን እያየን እንሄዳለን። የተጀመሩት ነገሮች ጥሩ ነገር የሚያሳዩ አይደሉም፣ ግን ተስፋ የሚያስቆርጡ ነገሮች አይደሉም። ኢትዮጵያ ወደብ የላትም። ተለዋጭ ወደብ አዝጋ ለመጠቀም ና የራሴ ነው ብላ እንቅስቃሴ ጀምራበት የነበረውን የበርበራን ወደብ በ19% ዝቅ አድርጎ ይዞታን የማሳጣቱ እርምጃ ነገ ወደ ምን እንደሚሄድ አናውቅም። ምናልባት እንግዲህ እነዚህ ነገሮች አቅጣጫቸውን እየቀየሩ ሄደው ሌላ ነገር ከመሆኑ በፊት የተሻለ ነገር ይኖራል የሚል ተስፋ አለን። በሶማሊያ በኩል የሶማሊያ ችግር የኢትዮጵያ ችግር ነው። ሶማሌዎቹ ያልተረዱት ይህን ይመስለኛል። የኢትዮጵያ ችግርም የሶማሌ ችግር ነው። በተለይም በብዙ ነገር እንደምታውቀው በኢትዮጵያ ውስጥ ሰፊው መሬት ያለው የሶማሌ ክልል ነው። የሶማሌ ክልል ደግሞ ጂኦግራፊካል አቀማመጡም ከዚህ ከሶማሊያ ጋር የሚጎራበት ከመሆኑም ባሻገር በዘርም በምንም በአብዛኛው የሚገናኙ ስለሆነ የመግባት የመውጣቱ ንግድ የመለዋወጡ ኢቨን የአንዱ ቤተሰብ እዛ ያለ ሌላው ቤተሰብ እዚህ ያለ ና እኔ በአንድ አጋጣሚ ከተወሰኑ ሶማሌዎች ጋር ትንሽ ወዳጅነት ነበረኝ ና ብዙ ነገር ላቅች እያለው በዛ አጋጣሚ ና የሶማሊያ ጉዳይ የቤተሰብ ጉዳይ ነው። ስለዚህ የሶማሊያ መንግስት ከኢትዮጵያ መንግስት ጋራ፣ የኢትዮጵያ መንግስት ከሶማሊያ መንግስት ጋራ ተባብሮ የመስራት ተባብሮ ከመስራት ውጪ አማራጭ የላቸው። የውዴታ ግዴታ ነው የሚሆነው። ምክንያቱም እስከ ዛሬ ድረስ የተደረጉት ጦርነቶች ሁለቱም ሀገሮች ላይ ኪሳራ አድርሰዋል። ዚያድ ባሬ እንደነበረበት
የፖለቲካ አጋጣሚ እንደሳጠቀው የጦር ኃይልና እንዳዘጋጀው የጦር እቅድ ቢሆን ኖሮ እስካሁን ድረስ ስካረር ያለው እንደዛት ባሌን በሙሉ ጠቅልሎ የሶማሊያ ግዛት አርጎት ነበር። ግን የሚቻል አይደለም። ከኢትዮጵያ አንዲት ስንዝር መሬት መውሰድ እንደማይቻል ብዙ ማረጋገጫዎችን ማቅረብ ይቻላል። ሱዳኖች ከዚህ ዲማር ይከባል። ምናልባት እንግዲህ ሱዳኖች ዛሬ 40 ኪሎ ሜትር ይሄን ያህል ጊዜ ገብተው ይዘው መቆየታቸው ድልድይ ሰሩ፣ ትምህርት ቤት ሰሩ ምናምን የሚባል ነገር እኔ እንደውም አጨበጨብኩኝ። ድልድይ ሰሩልን፣ ትምህርት ቤት ሰሩልኛ ነው። አዎ፣ በዚህ በኤርትራ ውጊያ ላይ መጠነኛም ተሳትፎ ነበረኝና እኔ ራሳችንን እንትን ማለት አይደለም ከሱዳን ጋር ያለን የወታደራዊ እንትን ሚገናኝ አይደለም ብዬ ነው የማስበው። ስለዚህ ለጉርብትና አቃቸው እናመሰግናለን። እና አዎ ጉርብትና ይሻላቸዋል ብዬ አስባለሁኝ። ግን ከጦርነት ወጥተን ወደ ሰላም ብንሄድ በጣም ጥሩ ነው፣ ሁላችንንም ያግዛል ብዬ አስባለሁኝ። እንዳሰብኩት ዛሬ የሶማሊያን ጉዳይ በዝርዝር ለማቅረብ እና ከአድማጮቻችን ጋር በዚህ በአፍሪካ ቀንድ ጉዳይ ላይ ሰፊ ውይይት እናደርጋለን ብዬ ነበር ያሰብኩት። በአጋጣሚ ለመረጃ ብለህ ያነሳቸው ሀሳቦች የሚዛን ደፉና ሰው ሁሉ ወደ እሱ ላይ አስተያየቱ አደረገ። በሚቀጥለው ሳምንት ግን በማህበራዊ ጽሁፎቹ የሚታወቀው ጸሐፊና ደራሲ ጋዜጠኛ አለማየሁን ይዤ ቀርባለሁኝ። አለማየሁ ገላጋይን ይዤ ቀርባለሁኝ። ሶሻል ጉዳዮች ላይ ብዙ እናወራለን ብዬ አስባለሁ። የሳምንት እንግዳ እሱ ነው። ለአድማጮቼ እንግዲህ ይህን ነው ማሳውቀው። ደህና እንግዲህ ያው ዳርሴ፣ ምናልባት ቀደም ሲል ከዚህ ከምስራቅ አፍሪካ ጋር በተለይም ከአፍሪካ ቀንድ ጋር በተያያዘ እዚህ ጦር ሰፈራቸውን ጅቡቲ ያደረጉ አካላት የእርስ በርስ ግጭታቸውም እኛን ሊጎዳ እንደሚችል የዝሆኑ ጸብ አሰሩ ለሳር እንደሚባለው እነሱ በሚያደርጉት የእርስ በርስ ፍጥጫ እኛን ለሀገሮችን ምስኪኖችን ሊጎዳ እንደሚችል እንዲሁም ደግሞ ከዚህ የሶማሊያ ምርጫ ኢትዮጵያ ጉዳይ ነው እንዳሉት አዲሱ ሸህ ሐሰን ለሶማሊያ የሚሰሩ ከሆነ ተልኳቸው ሶማሊያን የማሳደግ ከሆነ ለአሜሪካና ለመሰሎቹ የማይሰሩ ከሆነ ጥሩ ግንኙነት ይኖረናል ብለን እናስባለን። ከዚህ ውጪ ደግሞ ቀደም ሲል እንደተገለጸው የተለያዩ መረጃዎችን አድርሰን ከእናንተ ሀሳቦችንም ስንለዋወጥ ቆየን። እናንተም ገንቢ ሀሳብ አስተያየቶቻችሁን ስትሰጡን ቆያችሁ፣ ለዚህም ምስጋናችን ላቅ ያለ ነው። ቀደም ሲል እንደተገለጸው ከዚህና ከሄዶች ጉዳይ ጋር በተያዘ በተመሳሳይ ጉዳይ በሌላ ርዕሰ ጉዳይ በተመሳሳይ ፕሮግራም ሳምንት እንግዳ ይዘን የምንገናኝ ይሆናል። ሳምንቱ የሰላም ይሁን። አብራችሁን ስለነበራችሁ ሀሳብ አስተያየታችሁን ስለሰጣችሁን ምስጋናችን ከልብ ነው። የሳምንት ሰው ይበለን። ቸር ሰንብቷለን። ሰላም።